የአዲስ አበባ ከተማን ማስተር ፕላን ወደ አጎራባች ቀበሌዎች ለማስፋትን በወጣው መርሃ ግብር በተቃውሞ በመላው ኦሮሚያ ህዝባዊ አመፅን ሲያቀጣጥል፣ በወልቃይት ጠገዴ ህዝብ የማንነት ጥያቄ ተከትሎ መንግስት በያዘው ግትር አቋምና የሁለቱንም ክልሎች ችግር በሰላማዊ መንገድ ከመፍታት ይልቅ በኃይል እርምጃ ለመግታት በወሰደው የተሳሳተ ውሳኔ ምክንያት የተጀመረው ህዝባዊ ቁጣና እምቢተኝነት አድማሱን እያሰፋ ቀጥሏል። የሀገሪቱ 62 በመቶ በላይ የሚሸፍኑት ሁለቱ ክልል ህዝቦች ያነሱት ተቃውሞ እንቅስቃሴ ድሮንም በቋፍ ላይ የነበረውን የህወሓት ምራሽ የኢህአዴግን መንግስት ብሶቶችና የፖለቲካ ለውጥ ፍላጎት ወደ አዲስ በማጫር በዲሞክራሲና የፍትህ ጥያቄን ድርጅቱ የመመለስ አቅም እንደሌለው ፍንትው አድርጎ አሳየ። በአስር ወራት በፊት በተጀመረው የኦሮሚያ ክልል የጸረ መንግሥት ተቃውሞ በሺህ በሚቆጠሩ የክልሉ ነዋሪዎችን ለእስራት፣ ለሰቆቃ፣ ለህልፈተ ሕይወትና በአካል ጉዳቶችን አስከትሏል። በእነዚህም አላቆመም። ከወራት በፊት የተቀሰቀሰው የአማራ ክልልን ህዝባዊ አመፅም በተመሳሳይ መንገድ በኃይል ለመጨፍለቅ ሞከረ እንጂ በኦሮሚያ ወገኖች ላይ ሞክሮት ባለመሳካቱ ሌላ የሰላማዊ መፍትሄ እንዲፈልግ አላስተማረው። ህወሓት ኢህአዴግ በተለየ በ1997 ህዝብ ምርጫ መጭበርበር ጀምሮ የተነሱ የዴሞክራሲና የፍትህ ጥያቄዎችን ወጥ የማሰኛ በርካታ የኃይል እርምጃዎችንና ሸፍጥ የተሞላበት ዘዴዎችን ተጠቅሞ አርቆ ለማቆየት ቢያስችለውም ከቅርብ ጊዜ ወዲህ ግን ዘዴዎቹ የነጠፉበት መስሎ መታየቱ እውነት ነው። በቅርብ ከ15 ዓመታት ጉዞዬን ገመገምኩ ብሎ ከድርጅቱ የግንባር ምክር ቤት ጉባኤ በኋላ ግን ወደ መቀመጫው እየቀረበ የመጣውን የህዝብ ቁጣ ማስታገሻ መሆኑ ቀርቶ በእሳቱ ላይ ቤንዚን ያርከፈከፍበትና ህዝቡንም በመንግሥት ላይ የቀረችውን ትንሽ ተስፋ ተሟጦ እንዲያልቅ ነበር ያደረገው። በጉባኤው ላይ የተነጋገሩበት ሆነ በፍጻሜው ባወጡት የውሳኔ መግለጫ የስብሰባውን የፖለቲካ ኢኮኖሚና የማኅበራዊ ፖሊሲያቸውንም ሆነ መንግሥታቸውን በቀቢጸ ተስፋ በቀጣዩ የ2009 ዓመተ ምሕረት ጠግነን እንገዛችኋለን ከማለት የዘለለ ቁም ነገር ያለው ሕዝብን ለተወሰነ ጊዜ በትዕግሥት ፋታ ሰጥቶ የሚመለከተው ውሳኔ አልነበረም። ድርጅቴ ሙስና፣ የክራይ ሰብሳቢነት፣ የዲሞክራሲ ሰብአዊ መብቶች አያያዝ ላይ ችግር አጋጥሞታል ሲል ቢያምንም የችግሩ ምንጭ ናቸው የሚላቸው ግለሰቦች ብቻ አድርጎ ይፈርጃል። ሕዝብ ግን እያለ ያለው ህወሓት ኢህአዴግ እንደ ሥርዓት በስብሷልና ጤነኛ አካል ስለሌለው የተወሰነ ክፍልም ቢቆረጥ አይድንም እያለ ቢሆንም ይህንን ለመቀበል ቀርቶ መስማት የሚችልበት ጆሮው ደፍኖታል። በቁም ነገሮች ሁሉ ማሰሪያ የህዝብን ይቅርታ የመጠየቅና ፋታ የመጠየቅ ያህል የሚቆጠረው መግለጫቸው በጻፉበት ቀለም ሳይደርቅ በማግስቱ እምቢ ላለው ሁሉ የመብት ጥያቄን ጠይቆ ከጮኸ ሁሉ በጥይት በለው የማለት መግለጫን አስከትለው የአገሪቱ ጠቅላይ ሚኒስትር በቴሌቪዥን መስኮት ሲቀርቡ ያላፈረ ቢኖር ራሱ የኢህአዴግ ምክር ቤት አባል ነበር። ከሁሉም የሚገርመው ጠቅላይ ሚኒስትሩ የአወዛጋቢው የሀገሪቱን ሕገ መንግሥትም ሆነ ለሥልጣናቸው ተመጥኖ ከተሰጣቸው መብት ዘለው ያንን ለአንድና ሁለት ብሔር ላይ የጦርነት አዋጅን ያልተናነሰ መመሪያ ሲሰጡ የድርጅቱን ገመናን ፀሐይ ላይ ነበር ያሰጡት። የኢትዮጵያ ሕግና የሕገ መንግሥት ሳይሆን በገዢው ፓርቲ ፍላጎት የምትገዛ መሆኑንም ይፋ ወጣ። የአገሪቱ የጸጥታ ሁኔታም ከዕለት ወደ ዕለት እየከፋና ማንም ወደማይቆጣጠርበት መንገድ እየተጓዘ ነው። ሕዝብ ግን አሁንም በቃ ይላል። ህወሓት አድሏዊና ዘረኛ ሀገር በቀል ቅኝ ገዥነቱ ዳግም ላይ ገዛን ምለናል ብሎ የአማራ ሕዝብ በመረጠ የጎበዝ አለቃ እየተመራ ለመቀጠል መቁረጡን ይህ የተከናወነባቸው ከተሞች መመልከት በቂ ነው። በጭፍጨፋ በኃይል የትኛውም ሀገር የትኛው ቡድን ገዛ ሁሉንም ኢትዮጵያዊ በአሁኑ ሰዓት ያስጨነቀውን ውስብስብ እንቆቅልሽ ሊፈቱልን ይችል ይሆን በማለት በፖለቲካ ንቃትም ሆነ ከማኅበረሰብ ተሳትፏቸው ጉልህ ሚና የሚጫወቱ አራት እንግዶችን በቃለ ምልልስ ምክክር አድርገናል። የዕለቱ እንግዳችን ሆነው የቀረቡት ዶክተር አበባ ፈቃዴ በዩኤስ አሜሪካ በታወቀ የሥነ ልቦና ምሁር፣ ዶክተር ተስፋዬ ደመላሽ በዩኤስ አሜሪካ የታወቁ የዓለም አቀፍ ፖለቲካል ሳይንስ ተመራማሪ፣ ወይዘሮ የሐረር ወርቅ ጋሻው የመጀመሪያዋ ጥቁር ኢትዮጵያዊ ሞዴሊስትና የሰብአዊ መብት ተሟጋች በቅጽል አርበኛዋ ተብለው የሚጠሩ ሴት ናቸው። በአራተኛ ደረጃ ያቀረብናቸው ኮሎኔል አለበል አማረ የቀድሞው የብአዴን ኢህአዴግ አባልና የኮማንዶ ክፍለ ጦር መሥራችና አጋዚ ኮማንዶ ክፍለ ጦር የክፍል አዛዥ የነበሩ ሲሆን የድርጅቱን የህወሓት ቅኝ ተገዥነት ቀድሞ በመረዳት ወደ ተቃውሞ የትጥቅ ትግል የገቡ ሰው ናቸው። ከእነሱ ጋር የምናደርገውን ቃለ ምልልስ ከእኛው ጋር ቆይታችሁ ሆኖ ታደምጡ ዘንድ ግብዣችን ነው። አበባ ፈቃደ በዩኤስ አሜሪካ በታወቀ ተቋም የስነ ልቦና ምሁር ናቸው። ከእሳቸው ጋር የምናደርገውን ቃለ ምልልስ አሁን ይዘን እንቀርባለን። ዶክተር አበባ፣ በቅድሚያ ጥሪያችንን አክብረው በስቱዲዮ ተገኝተው ይህንን መግለጫ ለመስጠት ወይም ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ በመሬት ኢትዮ እስራኤል ድምፅ ከፍተኛ ምስጋና ያቀርባለሁ።
በአሜሪካ እንግዲህ ቆይታውም የኢትዮጵያን ጉዳይ በስፋት እየተከታተሉ በኢትዮጵያ ጉዳዮች ላይ ሰፊ የሆነ ተሳትፎ እንዳለዎት እንሰማለን። በኢህአዴግ እንደ ድርጅት እንግዲህ ዛሬ ላቀርብልዎት የምፈልገው የመጀመሪያው ጥያቄ ኢህአዴግ እንደ ድርጅት በ15 ዓመታት የመሪነት ሚናዬን ገምግም ያለው ይላል። ሆኖም በኢትዮጵያ ሕዝብ የሚለው ሆነ እርሱም እንዳመነው ድርጅቱ የውስጥ አባላቱ በትምክተኝነትና በጠባቦች ያመለካከት ችግር አደጋ ውስጥ ነው ሲል ያምናል። ከድርጅቱ ዓላማ የራስን ጥቅም በማስቀደም ሙስናና በስልጣን መባለግ አደጋ ገጥሞኛልም ብሏል። በዲሞክራሲና ሰብአዊ መብቶች አያያዝ ላይ ችግር ገጥሞኛልም የሚለውን እንደ ሶስተኛ ምክንያት አቅርቦታል። በመጨረሻ ላይ ወደ መፍትሄው ደረጃ ሲመጣ ግን ራሴን አርሜ ለ2009 በስርዓት ሮጣለሁ ነው የሚለው። እርግጥ አሁን ካለው ይዞታ አንጻር በዓለም አቀፍ ሚዲያም በሌሎችም ሁኔታ በቅርብ ሆነው እንደሚከታተሉ እናውቃለንና ይህ ድርጅት ራሱን አርሞ በአሸናፊነት ሊወጣ የሚችልበት ጊዜና ዕድሜ ፋታ ቢሰጠው ራሱን አርሞ በኢትዮጵያ ሕዝብ መሪ የመሆን ሚናውን ሊጫወት ይችላል ብለው ያምናሉ ወይ? እሺ፣ እግዚአብሔር ይስጥልኝ። በቅድሚያ እኔም ለዚህ ውይይት ስለጋበዛችሁኝ ማመስገን እወዳለሁ። እንግዲህ ለተሰጠኝ ጥያቄ በሰሞኑን በተደረገው ግምገማ ላይ መሰረት አድርገህ ነው የኔ ወንድም እንደ ጠቀስከው የወያኔ ስርዓት ምንም እንኳ ኢህአዴግ በሚል ሽፋን ቢኖርም የወያኔ ስርዓት እነዚህን የዘረዘርካቸው ችግሮች መፍትሄ በመስጠት ወይም ለመስጠት ፍላጎት እንዳለው በመግለጽ ራሱንም መቀየር ሆነ ያለውንም የህብረተሰብ ችግር ለመቀየር ባህሪው የማይፈቅድለትና የማይሆን መሆኑን ለመግለጽ እወዳለሁኝ። ባህሪውም አይፈቅድም፣ ፍላጎቱም የለም፣ አነሳሳቸውም እና አመሰራረታቸውም ይህንን ለማድረግ የሚችል አይደለም። ዛሬ ያለው ጥያቄ የሙስና ጥያቄ ወይም ደግሞ አንዳንድ የአስተዳደር ጉድለት ጥያቄ መለስተኛ የመፍትሄ ጥያቄ ሳይሆን የኢትዮጵያ ሕዝብ በአጠቃላይ በወያኔ ስርዓት የደረሰበትን ለ25 ዓመት የደረሰበትን የባርነት የፋሽስታዊ አገዛዝና የህዝብን አንድነት የሀገርን ህልውና በማፍረስ ያደረገውን የስርዓት ለውጥ የሚጠይቅበት የነጻነት የትግል ጊዜ እንጂ መለስተኛ የሆኑ በመካከላቸው አሁን ተፈጠረ በሚባለው ግምገማ የሚመለስ ጥያቄ አይደለም። ይሄን እንግዲህ ከመሰረቱ ምንድን ነው ችግሩ የሚለውን ስንመለከት ማለት ነው። ስለዚህ ያለ ምንም ጥርጥር እነዚህ የሚደረጉት ሰሞኑን የተደረጉት በወያኔ አገዛዝ በኩል የሚደረገው ማንኛቸውም ንቅናቄ፣ ማንኛቸውም መግለጫዎች፣ የሚሰጡት ግምገማዎች በሙሉ የኢትዮጵያ ሕዝብ የተነሳበትን በሙሉ በመሆን በቆራጥነት ለራሱ ነጻነት አሁን የሚያሳየውን የጀግንነት ስራ ወደኋላ ለመቀልበስ የሚደረግ ጊዜ የመግዣ እስከ ዛሬ ድረስ የኢትዮጵያን ህዝብ በወገንነት ኢትዮጵያዊ የመሰለ ኃይል ስለመሰለው ለኢትዮጵያዊ ጊዜ የወሰደውን አሁንም ያንን ለመድገም የሚደረግ እንጂ በእውነት መፍትሄ ለማምጣት ወይም ደግሞ መፍትሄ ለመሻት አይደለም። ወያኔ ለኢትዮጵያ መፍትሄ አይደለም። የችግሯ ምንጭ ነው። ይህ የችግሯ ምንጭ ደግሞ ካለው ከመንግስታዊ ስልጣን ካለመወገድ በስተቀር ምንም አይነት ጥግ መጠገንና ሪፎርም ማድረግ ወይም ደግሞ ግምገማ በማድረግ የሚቀየር ስርዓት አይደለም። ስርዓቱ ካነሳሱ ኢትዮጵያንና የኢትዮጵያን ህዝብ ለማጥፋት እና ከዚህ አንጻር እስከሆነ ድረስ ይሄ ስርዓት እስካልተቀየረ ድረስ ምንም አይነት መፍትሄ ሊመጣ የሚችል አይመስለኝም። ከባህሪያቸው የሚጠበቅ ነው። ባህሪያቸው ይህ እስከሆነ ድረስ መልስ ሊሰጥ የሚችለው በአሁኑ ጊዜ ያለው አጥጋቢ መልስ ምንድን ነው? የኢትዮጵያውያንን የጥንታዊ የጀግንነት የታሪክ ማንነትን መልስ መስጠት ነው። የእኛም ባህሪ ማውጣት ነው። የእኛ ባህሪ ነጻነት ወዳጅ፣
ጀግና ህዝብ ነው። ለአንድነቱና ለህልውናው ለሉዓላዊነቱ ሲታገል የኖረ ነጻ ህዝብ ነው። ያን ባህሪ ሙሉ ለሙሉ እየገለጸ የሚመጣበትና ለወያኔ ባህሪ መልስ የሚሰጥበት ወቅት እንጂ ወደ ኋላ ተመልሶ ትግሉን በሚያስቀለብስና ጊዜና ማዘናጊያ በሚደረገው ውስጥ የሚውል አይደለም። ባህሪያቸው የምልበት ምክንያት እንደምታስታውሱት ከሀያ አመት በፊት ፕሮፌሰር አስራት ወልደየስ ምን ብለው ነበር? ኢትዮጵያን ለማጥፋት የሚቀበዘበዙ ሁሉ ይጠፋሉ እንጂ ኢትዮጵያ አትጠፋም ብለዋል። አሁን የደረስንበት ወሳኝ ቦታ ይሄን የምናረጋግጥበት ነው እንጂ እንደገና እንደ ሞኝ እነሱ ሞኝና ውስጣቸው በድንቁርናና በፋሽስታዊ በጸረ ኢትዮጵያዊነት የተሞላ ስለሆነ ያንን በመናገር ሌሎችም የምናምናቸው አድርገውናል። ሞኝ ናቸውና ሞኞችን መስላቸዋለን። አሁን በዛ ደረጃ አይደለም የኢትዮጵያ ሕዝብ። የሚያስፈልገውን ትዕግስት የሚያስፈልገውን ጊዜ ሰጥቶታል። 25 አመት በላይ ኢትዮጵያንና ሕዝቧን በባርነት አስቀምጧል። መልሱ የሚሆነው እነዚህን በየቀኑ የሚሰጠውን ፕሮፓጋንዳ ትቶ በተግባር ምን እያደረገ ነው? ወያኔ በመጨፍጨፍ ህዝቡን በመግደል በማቃጠል በማሳደድ ከፍተኛ ጠላት የውጭ ባዕድ ጠላት የማያደርገውን ሁሉ አስከፊ ሁኔታ በማድረግ ላይ ነው ያለው። ስለዚህ የምንመለከተው ያን ተግባር እንጂ የአፍ ድለላና ጊዜ መግዣና ማዘናጊያ የሚሆኑትን ነገሮች በሙሉ የኢትዮጵያ ህዝብ በእርግጥ እንደማይሰማና እንደማይቀበል የሚታገለውም አሁን ህዝባዊ ንቅናቄ ለዚህ የማያጎነብስ መሆኑን በተለይ ደግሞ የኢትዮጵያ ምሁራን የዚህ አይነት አስተሳሰብ አቅጣጫ ቀያሽና ትግሉን ቀልባሽ መሆኑን ለህብረተሰቡ፣ ለፖለቲካ ለሚንቀሳቀሱ ለሀገር ወዳድ ኃይሎች ሁሉ ሊያብራሩና በግልጽ ሊያስቀምጡ ይገባል እንጂ ወደ ኋላ መቀልበስ ትግላችንን ያለንበት የድል አጥቢያ ነገ በመሆኑ ያለንበት ሁኔታ እዛ ላይ ስለሆነ ዛሬ እነዚህን ልበሙሉነትና የተቆመበትን ጠንካራ ሀሳብ እንዳይቦረቡረው ነው እነዚህ ወያኔ የሚያደርጋቸው የማዘናጊያና የማታለያ ጊዜ የመግዣ ሀሳቦች ያከተሙ መሆናቸውንና ዛሬ ያለንበት በሙሉ ልብነት በቆራጥነት በአንድነት የኢትዮጵያ ህዝብ ተነስቶ ይህን አሰቃቂ ፋሽስታዊ ጸረ ህዝብና ጸረ ኢትዮጵያ ኃይልን ለአንዴም ለሁሌም የሚያስወግድበት ወቅት ላይ ነው የምንገኘው። እና ይሄ ነው ለእኔ ከጊዜ መግዣና ከማታለያ በስተቀር አንዳችም ነገር የወያኔ ኃይል መፍትሄ አይመጣም። የስርዓት ለውጥ ኢትዮጵያዊ ስርዓት የሚመሰረትበት እንጂ የተበላሸ ስርዓት ተጠግኖ ምንም የሚያመጣ ነገር የለም ብዬ ነው የማምነው። በጣም ጥሩ ዶክተር አበባ፣ ወደ ሁለተኛው ጥያቄ ከመሄዴ በፊት እንዲያውም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህንን የህዝብ ተማጽኖ ካቀረቡ ከአንድ ቀን በኋላ እንደገና ተመልሰው በቴሌቪዥን ትእዛዝ ሰጥቻለሁና ማንኛውም የሚቃወምን ኃይል እርምጃ እንድትወስዱ ለጸጥታ ኃይሉ ቀጥታ አዝዣለሁ የሚል ነገር መልእክት አስተላልፈዋል። በሌላም በኩል እንደገና ከህወሓት በተለይ ከህወሓት ወገን በተደጋጋሚ ጊዜ አሁን እየሰማንና እያየ ነው ያለው ደብረ ጽዮን በጣም ከፍተኛ የሆነ ስልጣን ያለው ሰው ነው ወይም ደግሞ የውጭ ጉዳይ ሚኒስቴር ቴዎድሮስ አድሃኖምን ብንመለከት በፌስቡክ ድህረ ገጻቸው ላይ የምናየው ነገር በጣም አሳዛኝ ነው። ለምሳሌ ደብረ ጽዮን ከጻፈው አንድ ነገር ላይ ማየት የምፈልገው ምንድን ነው? 30 ሚሊዮንን ህዝብ ማንበርከክና መግደል ማጥፋት ቀርቶ እኛ ለመላው አፍሪካን ልንቆጣጠር የምንችልበት ሰራዊት አቅም ነው ያለን ሲል ቀጥታ ከአማራ ህዝብ ጋር ለመጨፍጨፍ የመነሳቱን በትግሉ ብትቀጥሉ እናጠፋችኋለን የሚል ዛቻ በፌስቡክ አምዱ ላይ አስቀምጧል። እና ከዚህ አንጻር ህብረተሰቡ ይሄንን አውቆ የተያዘውን የትግል ግለት ለማብረድ የተለያዩ አቅጣጫዎችን ስለሚጠቀም ያው ተመክሮም ስላለው በማጭበርበር የህዝብን አስተያየት ወደ ሌላ አቅጣጫ በማዞር የተለያዩ ነገሮች ሊያደርግ ይችላል። እና እርስዎ በዚሁ አጋጣሚ ለህዝቡ የሚያስተላልፉት መልእክት ምንድን ነው? በእርግጥ የኢትዮጵያ ህዝብ በተለይ ደግሞ አሁን እንደጠቀስከው በአማራው ህዝብ ላይ የተነጣጠረው ጭፍጨፋና ግድያ፣ ማሳካር፣ ጄኖሳይድ፣ እልቂትን የመሳሰሉ ነገሮችን ከፍተኛ ግንዛቤ ስላለው የኢትዮጵያ ህዝብ የማይቀለበስበትን መንገድ በውስጡ ከራሱ ጋር እየመከረና እያስተዋለ እንደሚጓዝ አምናለሁኝ። እኔ በበኩሌ ግን አሁን የጠቀስከው ኃይለማርያምም
ሌሎችም የሚናገሩት በትዕቢት የተሞላ የድንቁርና ንግግራቸው 30 ሚሊዮን አማራን ማጥፋት እንደሚችሉና እንደሚፈልጉ ይህ አዲስ ነገር ያልሆነውን በድጋሚ ነው ያረጋግጡልን። ከማድረግም ወደ ኋላ አላሉም። ዛሬም በተለያየ በአጠቃላይ ኢትዮጵያ ውስጥ ይህንን ጭፍጨፋ በማካሄድ ላይ ናቸው። ስለዚህ ምንድነው ሊያደርግ የሚገባው? እንኳንስ የኢትዮጵያን ህዝብና የአፍሪካን እንገላለን ሲሉ በእርግጥ ካለማወቅምና ከድንቁርና ከትዕቢት እንደመጣ ነው። አፍሪካ ውስጥ ታላላቅ የጦር ኃይሎች እንዳሉ ግልጽ ነው። ዋናው ግን በዚህ ሽፋን የተነሱበትን የአማራውን ህዝብ ማጥፋትና ማንበርከክ የሚለውን እስከዛሬ እንዳልሆነላቸውና እንዳልተሳካ በማወቅ ዛሬ የመጨረሻውን እርምጃ ለመውሰድ ሽፋን ያደረጉበት ነው። ስለዚህ የአማራውም ህዝብ ሆነ በአጠቃላይ የኢትዮጵያ ህዝብ ጠንቅቆ ሊቆም ይገባል፣ ሊያስተውል ይገባል። እንዴት ነው የሚያስተውለው? ከመሰሉና ራሱን ከሚያምናቸው ኃይሎች ጋራ በመተባበርና በሚስጥር በመስራት የራሱን የሚከላከልበት ህዝባዊ የሆነ የራሱ ጦር መከላከያ እንዲኖረው መቼም መንገር የለብኝም፣ ያውቃል ብዬ ነው የማስበው። ግን የወያኔን ማንነት ባለመዘንጋት ለጥፋት ወደ ኋላ የማይሉ መሆናቸውን በመገንዘብ የሚመጥነውን መልስ መስጠት እንዳለባቸው፣ በቅድሚያ ራሳቸውን መጠበቅና ራሳቸውን መከላከያ የመከላከያ ጦር የህዝባዊ ጦር እንዲኖራቸው አስፈላጊ ሁሉ መደረግ ያለበት ይመስለኛል። ሌላው ቀደም ሲል እንደገለጽኩት ነው። እነዚህ አነጣጥረው የመጡበትን የአማራውን ህዝብም ሆነ በአጠቃላይ ኢትዮጵያን የማፍረስና ህዝቧን የመበተን አላማ አሳልፎ ለውጭ ኃይሎች በተለይ መርሰነሪ የሆኑ ወታደሮችን ማስገባት፣ መሬት በመሸጥ የአገርን ህልውና ኦሬዲ ከፍተው ስለነበረ፣ ተከላካይ የሌላት ሀገር አድርገው ስለነበረ የተለያየ የውጭ ኃይሎች ሁሉ በልዩ ልዩ መንገድ ሊገቡ ስለሚችሉ ይህን ጥንቃቄ እንዲያደርግና አስፈላጊውን እርምጃ አስፈላጊውን ዝግጅት በውስጡ በሚስጥራዊ መንገድ ራሱን በማያስጨርሰው ግን ራሱን ኃይል ሆኖ የሚወጣበትን መንገድ እንደሚያደርግ ተስፋ አደርጋለሁ። ይህንንም ደግሞ ለማድረግ ኢትዮጵያውያን ምሁራን ከመቼውም ጊዜ በተለየ እስከ ዛሬ ድረስ በሚያደርጉት ወለም ዘለም ያለ በጣም ጥሩ። ዶክተር አበባ ሁለተኛ ጥያቄ ላይ እሱን አሁን ልመጣበት ነውና የእሱን ጉዳይ ከከወኑልኝ ይህን ጥያቄ ማቅረብ እፈልጋለሁ። በተለይ በኢትዮጵያ ምሁራን ላይ ያለውን ነገር ነው። ከመንግስት ሚና በላይ አሁን ህዝቡ ራሱን በራሱ የማስተዳደር የጎበዝ አለቆችን ከመንግስት ተቋማት ሹመኞች ይሻሉኛል በማለት የሚያቆምበት ወቅት ላይ ነው የደረሰው። የአመራር ክፍተት በተቃዋሚ ድርጅቶች መካከልም መኖሩን ያሳያል። ምክንያቱም ጠንካራ የሆነ የፖለቲካ ድርጅት ወይም ፓርቲ ኢትዮጵያ ውስጥ ሆኖ ወይም በውጭ ቢሆን ያን ነገር መከታ በማድረግ ልዩ ልዩ ነገሮችን ወጥ በሆነ መንገድ የሚቀበልበት ጊዜ ነው የነበረ። ነገር ግን ይሄ ሲሆን አይታይም። በሌላ በኩል የምሁራን ሚና አሳዛኝ ሳይሆን ተስፋ አስቆራጭም ነው እየተባለ ነው። አንዳንድ ሰዎች ናችሁ ከምሁራን ወጣ ብላችሁ ለመናገር እንትን የምታደርጉ። አብዛኛው ራሱን ቀብሮ ከፊሉም ደግሞ ከግፈኛው ስርዓት ጋር ራሱን እያሞዳሞደ ጥቅሙን ነው እያሳደደ ያለ። በዚህ በኩል ምን የሚሉት ነገር አለ? ለኢትዮጵያ ምሁራን አጭርና ግልጽ የሆነ መልእክት እንዲያስተላልፉልኝ ይፈልጋለሁ። እግዚአብሔር ይስጥልኝ። በድጋሚ በጣም አሳሳቢና አንዱም ትግላችንን ሊጎትተውና እስከዛሬ ድረስ የህዝባችንንም ሰቆቃ ሊያራዝመው የቻለው ይሄው የገለጽከው የኢትዮጵያ ምሁራን ተገቢውን ስራቸውን እንደ ምሁራን ሊያደርጉ እንደ ሀገር ወዳድ ምሁራን ሊያደርጉ ባለመቻላቸው ነው። ስለዚህ አሁን የምናደርገው ጥሪ እስከ ዛሬ ድረስ ይደረግ በነበረው በላላ መንገድና መስመርና አቅጣጫ በማይሰጥ ቆራጥነት በሌለው በፍርሃት በተሞላ አካሄድ ሳይሆን አሁንም የምንጠይቀው መላ ምሁሩን ሳይሆን አገርን እና ኢትዮጵያን የሚወዱ ህዝባቸውን የሚወዱ ቆራጥ የሆኑ ምሁራን በአንድ አመለካከት ማለትም በኢትዮጵያ ህዝብ ህልውና፣ በሀገራችን ህልውና፣ በደህንነቷ ላይ መሰረት ያደረገ የአቅጣጫ መስጠት በሙሉ ተሳታፊነት በሁሉም መስክ ማለት ነው። የኢትዮጵያ ምሁራን አዲስ አይደለም። በጣሊያን ጊዜ ከገዳማት ወጥተው ምሁራን ጦርነቱን ተቀላቅለው ነው አሸናፊ የሆኑት። በተለያየ ህዝባዊ ትግል ባለፉትም ጥቂት ዓመታት በእኛም ዘመን ማለት ነው ኢትዮጵያን ምሁራን
የሚያስፈልገውን ተግባር ስላደረጉ ነው ትግላችን የሰመረው። ዛሬም ወደኋላ የቀረንበት ይህ ስለሆነ የኢትዮጵያ ምሁራን በቁጥር መብዛት ሳይሆን በድፍረት በሙሉ ልብነት አቅጣጫ በመስጠት በውጭ የሚገኘውን ትግል በማስተባበርና አቅምን በመገንባት በውጭ ሀገር ላሉ መንግስታት ውስጥ ለውስጥ በመደራደርና በማባበል በመለመን ለነሱ ወኪል በመሆን ሳይሆን በውጭ ሀገር የሚገኘውን ህዝብ ፕሮግሬሲቭ የሆነውን ህዝብ ለግብር ከፋይ የሆነውን ህዝብ የዓለም ሚዲያዎች እንዲያውቁ ማድረግ የራሳችን ዋና ተግባር መሆኑን መገንዘብ ያስፈልጋል። ምሁራኑ አቅጣጫ የማይሰጥ ምሁር ነገ እንዴት ነው አቅጣጫ ስል አንድ ህዝብ ወይ ትግል በሚያደርግበት ጊዜ የሚመራው መሪው ሐሳብ የሚመራው ሐሳብ ሆነ የሚመራው ድርጅት ሆነ የሚመራው ግለሰብ ከሱ ከዓላማውና ከግቡ የተለየ ከሆነ ያ ትግል ከመነሻው የወደቀ ነው ማለት ነው። ስለዚህ ባስተሳሰቡ በተግባሩ የተቀናጀ ለራሱ ግብና ዓላማ ግብህ የሚመራ ኃይል ግቡን የሚመታው አንድ አይነት አስተሳሰብ ይዘ በመትነሳበት ነው። ይህንን የማድረግ ደግሞ የሐሳብ አመራር ሊሰጥ የሚችለው የኢትዮጵያ ምሁራን በገንዘብ በድርጅት በተለያየ ድለላዎች እስከዛሬ ድረስ የቆየበትን አቋም ትቶ የኢትዮጵያን ህዝብ መከተል የመጀመሪያው ሊሆን ነው ማለት ነው። የኢትዮጵያ ህዝብ በአሁኑ ጊዜ ከምሁራኑ ከፖለቲካ ድርጅቶች ከተለያዩ ኃይሎች ልቆ የራሱን ህልውና በራሱ ነጻነት ለመወሰን የተነሳበት ነው። በዚህ ጊዜ ኢትዮጵያውያን ምሁራን በተለይ አገር ወዳዱ ከኋላ ሆኖ ተጎታች ሳይሆን አቅጣጫ በመስጠትና የተወናበዱና ብዥታ ያለባቸውን አካሄዶች ግልጽልጽ እያደረጉ ለህብረተሰቡ በማሳየት ከፍተኛ አስተዋጽኦ ያደርጋሉ። ከዛም አልፎ ተርፎ በሁሉ መስክ ዛሬ አገራችን የምትጠይቀው በአካል በመገኘትም ጭምር ከወገኖቻችን ጋር ሆነን ዛሬ በወያኔ ፋሽስታዊ ጭፍጨፋ በሚደረገው ሂደት ላይ ተሳታፊዎች መሆን ትልቅ ጸጋ ነው ብዬ ስለማምንም ነው ለዛ እንዲያበቃን። ይሄ እንግዲህ ምንድን ነው አቅጣጫ በሚሰጥበት ጊዜ የኢትዮጵያ ህዝብ ትግሉ በኮማንዲንግ ፖዚሽን ላይ መገኘት አለበት። በአዛዥነት በአራማጅነት በመሪነት የኢትዮጵያ ህዝብን ትግል ሊቀርጽና ሊያካሂድ ስትራቴጂያዊ መልክ ሊሰጠው የሚችለው ምሁሩ በመሆኑ በአዛዥነትና በትግሉ ባለቤትነት በአንድነት በአንድ መንፈስ በተደራጀ መንፈስ ሳይደራጅ የሚደረግ ማንኛቸውም ተግባር ራስን ያስመታል። ዛሬ ደግሞ ቀደም ብለህ በጠየቀው ጥያቄ ያልተደራጀውን የህብረተሰብ ክፍል በተለይ የአማራውን ክፍል ለመምታትና ለማውደም ስለሆነ የሚፈለገው የመንፈስ የአመራር አንድነት የተደራጀ አሰራር እና የተቀነባበረ ጉዞ እንዲጓዝ ካነጋገሩ ካመለካከቱ ከስትራቴጂያዊና ታክቲካዊን አቀያየሱ ዛሬ የአንድ አካባቢ ወይም ደግሞ የመብት ጥያቄ ያገዛዝ የአስተዳደር ግጥ ጥያቄ የሙስና ወይም ደግሞ የዚህ ክፍለ ሀገር የዛ ክፍለ ሀገር የምንለው ሳይሆን መላ ኢትዮጵያን ሙሉ ኢትዮጵያዊ ትግል የሚያካሂድበት ወቅት ላይ ስለሆነ ይህንን ወቅት ረቂቅ በሆነ መንገድ ለህብረተሰብ የሚያደርሰው ምሁሩ ነውና እኔ ከፍተኛ ጥሪ የማደርገው ከወገን ጋር እንዲቆም የኢትዮጵያ ህዝብ ያነሳውን ቆራጥነት የተሞላበትን ትግል እንዳይቀለበስ ወያኔና መሰሎቹ የሚያቀርቧቸውን የተሰናከለ አስተሳሰብ በማጽዳት በሁሉም መስክ ቆመን ለትግሉ በአጋርነት ባለኝታነት በውጭም ሆነ በውጭ ላሉ አገርም ውስጥ ሆነ ከሚዋደቀው ህዝብ ጋራ በአንድነት ለመስራት ቆርጠን የምንነሳበት ጊዜና ታሪክና ህዝባዊ ኃላፊነት የሚጠይቀን ወቅት ላይ መሆናችንን ነው ማስገነዝበው። እንዳይዘናጋ እንዳይምታታ
ትግሉ እንዳይቀለበስ ሰሞኑን በህዝቡ ላይ የሚደረገው ጭፍጨፋ የግድ ኢሰብአዊ የሆነ ድርጊት በአጠቃላይ ለነጻነታችን ቁጣችን ለልባዘነው ልባችን መልስ የሚሆን የነጻነትና ለድል የሚያበቃን ኃይል እንድናደርገው ነው የሚያስፈልገው። ይሄ ብሶት፣ ይሄ ጭፍጨፋ፣ ይሄ መገደል፣ ይሄ መሳደድ፣ በግዞት ላይ መኖር፣ አገር ውስጥ ያለው ህዝብ በእሳት መቃጠል፣ ህፃናት መጨፍጨፍ፣ ይህ ሁሉ ልባችንን የሚያሳዝነው ነገር ከሀዘንና ከለቅሶ አልፎ ለነጻነት መሳሪያ ለነገ ብሩህ የምናይበት ኃይል እንዲሆነን መቀየር የሚችለው ምሁሩ ነውና በዚህ ተግባር በቆራጥነት እንድንሳተፍ እንደገና ባለፈው ጊዜ እንደተደረገው ጥቂት የውጭ ኃይሎችን እየሄዱ ለማምኖ ተደራድሮ በኢትዮጵያ ህዝብ ላይ እንደገና እንዲያስቀምጡት የሚመኝ ምሁር የኢትዮጵያ ህዝብ ጠላት እንጂ የኢትዮጵያ ህዝብ የሐሳብ መሪና ምሁራዊ አመራር የሚሰጥ ኃይል አለመሆኑን በታሪክም እንደገና በድጋሚ ለዋለው የሚያስጠይቀን ወቅት ላይ ነው እና ያለነው ዛሬ ለዚህ ለነገው ድል ዛሬኛ ሙሉ በሙሉ በመነሳት ህዝባችንና ወገናችን ልንታደገው ይገባል አለሁኝ። በጣም አመሰግናለሁ። ዶክተር አበባ ፈቃዶ ውድ ጊዜውን ሰውተው ላቀረብንልዎ ቃለ ምልልስ ግብዣ ፈቃደኛ ሆነው ስለቀረቡና በሰጡን ማብራሪያ በመሬት ኢትዮ እስራኤል ድምፅና በመላው ተከታታዮችን ስም ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። የኢትዮጵያ ህዝብ ጀግና ነው፣ ስራው ጀግና ነው፣ ድሉ ደግሞ በእጁ ነው። ይህንን ያለም ጥርጥር ለመናገር ወዳለሁ። ፍርሃትን አስወግደን ወደ ድል እንጓዝ። ለዚህ ድል የሰጣችሁኝንም ደግሞ ወንድሞችን ለማመስገን ወዳለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። ጤና ይስጥልኝ ዶክተር ተስፋዬ። ጤና ይስጥልኝ። እንደምን አለ ዶክተር ተስፋ? ሁለተኛ እንግዳችን ዶክተር ተስፋዬ ደመላሽ በዩኤስ አሜሪካ የታወቁ የዓለም አቀፍ ፖለቲካል ሳይንስ ተመራማሪ ናቸው። በዛሬው ዕለት በመጀመሪያ ግብዣችንን አክብረው በዚህ የቃለ ምልልስ ፕሮግራም ላይ ለመገኘት ፈቃደኛ ሆነው ስለተገኙ በመላው አድማጭ ስምና በመሬት ኢትዮ እስራኤል ድምፅ ከፍ ያለ ምስጋናዬን አቀርባለሁ። እሺ፣ እኔም አመሰግናለሁ እድሉን ስለሰጣችሁኝ በዚህ ውይይት ለመሳተፍ። ኢህአዴግ እንደ ድርጅት በ15 ዓመታት የመሪነት ሚናዬን ገምግሜያለሁ ይላል። ሆኖም የኢትዮጵያ ሕዝብ የሚለው ሆነ እሱም እንዳመነው ድርጅቴ የውስጥ አባላቱ በትምክተኛና ጠባቦች የአመለካከት ችግር አደጋ ውስጥ ወድቋል። ከድርጅቱ ዓላማ የራስን ጥቅም በማስቀደም ሙስናና የሥልጣን መባለግ አደጋም ገጥመውኛል። በዴሞክራሲ የሰብአዊ መብቶች አያያዝም ችግሮች ታይተዋል ብሎ ያምንና በመፍትሄ ደረጃ ግን ራሴን አርሜ ለ2009 በስርዓት ሮጣለሁ ሲል የፋታ ጊዜ ይጠይቃል። በርሶ አስተያየትና አመለካከት ይህ ድርጅት በእርግጥ ከነበረው የመጀመሪያ ባህሪና ተቀጠቅላላ ታሪኩ አንጻር ሲገመግሙት እርግጥ የተባለው ጊዜ ቢሰጠው ራሱን አርሞ ምናልባት በድርጅትነቱ ወጥቶ የኢትዮጵያ ሕዝብ የሚጠበቅበትን የመሪነት ሚና ይጫወታል ብለው ይገምታሉ? አይ እኔ እንደዛ አይነት ግምት የለኝም በእውነቱ። ምክንያቱም ለምሳሌ ኢህአዴግ የሚባለው ድርጅት እስቲ እንዲያው ከስሙ እንኳን ብንጀምር ኢህአዴግ የኢትዮጵያ ህዝባዊ አብዮታዊ ዲሞክራሲ የሚል ስም ከእውነታው ጋር ከተግባሩ ጋር ከባህሪው ጋር የማያያዝ ስም ነው። ዋናው ድርጅት ያው ህወሀት የሚባለው ነው። ማንም ኢትዮጵያዊ እንደሚያውቀው የህዝባዊ ወይ ወያኔ ሀርነት ትግራይ የሚባለው ወይም የትግሬ ነጻ አውጪ ነኝ ባይ ቡድን ነው ሁሉ ነገር የሚያንቀሳቅሰው እና ይህ ኢህአዴግ የሚባል ብዙ ተለጣጣፊዎች ያሉበት ድርጅት ይህን ያህል ብቃት ኖሮት ከህወሀት አስተሳሰብ ውጪ ወይም ፍላጎት ውጪ ራሱን ገምግሞ በአዲስ መልክ አዲስ ነገር ይፈጥራል ብሎ መገመት እንዲያው የዋህነት ብዬ ነው የማየው። እና ይሄ ነው አንዱ ከስሙ እንኳን ብንጀምር ይሄ ነው። ሌላው ይሄ ድርጅት የህወሀት ማለት ነው የኢህአዴግ ማለቱ ራሱ ትክክል አይመስለኝም። ምክንያቱም አንድ ነገር በምንነቱ ማወቁና መጥራቱ ይሻላል። እና ይሄ ህወሀት ማለት አንደኛ ከጽንሱ ከዛም ከህንጸቱ ማለት ካገነባቡ እና በእድገቱም ስናየው በጣም ዘረኛና አገር ከፋፋይ የሆነ ድርጅት እንደሆኑን መቼም በግልጽ የታወቀ ነው። ይሄ ራሳቸው በማኒፌስቶቸው ያስቀመጡት ነገር ነው፣ በይፋ የሚታወቅ ነው። ይሄ እንትን እነሱን መወንጀል ሳይሆን እውነታ ላይ የተመሰረተ አባባል ነው። ጸረ አማራነታቸው፣ ጸረ ኢትዮጵያነታቸው በደንብ ግልጽ ሆኖ ተቀምጧል። ማለት ኢትዮጵያ የሚባል ሀገር እንኳን የለም። ይሄ ከአብዮተኝነት የወረሱት አንዳንድ አስተሳሰብ አለ እና ይሄ አለ።
በማኒፌስቶች የገለጹት ደግሞ በተግባራቸው ባለፉት 25 ዓመታት እንዳየ ነው። የአገር ጠቅላላ መሪ እንኳን የአገር መንግስት እንኳን ስልጣን ጨብጠው እንደው ጋብ እንኳን አላሉም። ይሄ ዘረኝነታቸው ጋብ አላለም። እንደውም እየባሰ ሁሉ ነገር እንደው በስራቸው ገብቶ ግዲያው የዘሩን አጀንዳ የሚገፋ የሚያባብስ ሆኖ ነው የሚታየው። እና ስለዚህ በመንግስት ስልጣን አያያዛቸው ያው የዘር ነው። ይሄም ለዝርዝር ሳንገባ ብዙ ኢትዮጵያዊ የሚያውቀው ነው። አሁን የምሳሌ ጦር ኃይሎች መከላከያ ኃይል ጦር ይሉታል አገራዊ ግን ከስር እስከ ታች ዋና ዋና ወሳኞቹ በሙሉ የነሱ ሰዎች ናቸው። የዘር ፖለቲካ በጣም የተስፋፋበት ነው። በሙስናቸውም የዘርና የዘር ሙስና ነው የሚካሄደው። ማለት የአድሎ ያለው ትግራይ የሚል አገራዊ ያልሆነ ነው። እና ሌላም ደግሞ ይሄ ልማትን በሚሉት ስንሄድ በጣም ስግብግብ የሆነ ሁሉ ነገር ለእኛ ትግራይ የግላችን ኢትዮጵያን ቢሆን በአመዛኙ የኛ የግላችን ትግራይ ብቻ እንደፈለግ ነው የምናረጋት ምን ጥላት የምናነሳት አይነት አቀራረብ ነው ያለው። እና ከዚህ ሁሉ አንጻር ስናየው ይሄ ኢህአደግ ማለት በመሰረቱ ራሱን ገምግሞ እንደው እንደገና ሌላ አይነት ሆኖ ይቀርባል ማለት እኔ መቼም እርግጥ ዝም ብሎ መሰረት የሌለው ተስፋ እንደው ላማለኝ በሰማይ እንደሆነ ነው ሁሉ የሚታየኝ። እርግጥ የአገራዊ ኃይሎች ነቅተው ተነስተው አሁን እንዳለው ተጽዕኖ ሲያደርጉ ወደደም ጠላም አንዳንድ አይነት ለውጦች ሊያመጣ ይችል ይሆናል። ግን በመሰረቱ ለውጥ ፈላጊ ሳይሆን ደግሞ ይህ የምናየው እንዳን ነገር የረሳሁት ለምሳሌ ከድሮ ካጀማመሩ እንኳን የራሱን ወገኖች እንኳን ትንሽ በሀሳብ አለመግባባት ሲኖር ሄዶ እንደው ያለምንም ነገር የዋደመና ያጠፋ ኃይል ነው። እና እንግዲህ የትግራይ ማለት ሰዎች ማለት ነው የነሱ የዛ የህወሓት አባላት ማለት ነው። እና ያን ያደረገ ሌሎችንማ ደግሞ እንደ ጠላት የሚያየው አማራ ለምሳሌ ጠላታይ ነው አጠፋል ብሎ የተነሳ ኃይል ነው። እና እንዴት አድርጎ እንዴት እንደሚለወጥ እንግዲህ ያስቸግራል። እና በዚህ መልክ ነው የማየው። ይሄ ሌላው ነገር ግምገማ የሚለውን ነገር አንድ ማወቅ ያለብን ግምገማ አረኩ ይላል አይደለም። ግን ይሄ ከድሮ ከግራ ክንፍ ፖለቲካ የተወረሰ ዝም ብሎ አሉባልታ አለ ግምገማ ይላሉ። ይሄ ክሪቲሲዝም ሰልፍ ክሪቲሲዝም እያሉ ድሮ ጀምሮ ቢደረግ ግን ይሄ እውነታዊ አይደለም። ዝም ብሎ ይሄ እንደ ለታይታ የሚደረግ ወይም ራሳቸው በፈለጉት መንገድ የሚመራ ግምገማ ነው እንጂ እውነት አባላት ነፃ ሆኖ በነፃ መንፈስና አቀራረብ ይሄ ስህተት አለ፣ መሰረታዊ ስህተት አለ፣ ድርጅታችን እንዲሁን እና ይለወጥ የሚሉበት ግምገማ አይደለም። ይሄ የታይታ ግምገማ፣ ይሄ ሪቹዋላይዝድ የሆነ የድሮ እነ ስታሊን እነ ሌኒን ያደረጉት አይነት ይሄ በግራ ክንፉ ብዙ ያወቅነው ነው። ምንም ይሄን ያህል መሄድ አይደለም። ስለዚህ በጽንሰ ሀሳብ ደረጃም ግምገማው ራሱ የትም የማይሄድ ከመሬት የማይነሳ ግምገማ ነው። እና ይሄን በዚህ እንድናውቀው ይገባል ባይ ነኝ። አዎ ዶክተር ተስፋዬ እዚህ ላይ እኔ መሀል ላይ ልግባና እንዲያውም በጣም የሚያስገርመው ነገር እነሱ ችግራችን ይሄ ነው፣ ማህበረሰቡም በኢትዮጵያ ሕዝብም እንዳለ እኛ ጎን ሆኖ ለወደፊትም ተሳትፎ በ2009 እናስተካክላለን የሚለው ነገር ለአንድ ቀን የቆየ ንግግር ብቻ ነው። በሚቀጥለው ቀን እንደገና ያንን ሀሳብ ሸረው ጠቅላይ ሚኒስትር ኃይለ ማርያም እንደገና ወደ ቴሌቪዥን መስኮት ላይ ወጣው መብቱን የጠየቀው ሁሉ ከአሁን በኋላ ጥብቅ እርምጃ እንዲወሰድ ለሰራዊታችን አዘናል ወይም ደግሞ ለጸጥታ ኃይላችን አዘናል ብለው የተናገሩበትና የሻሩበት ሁኔታ አለ። ከዛ በላይ ደግሞ የህወሓት መሪዎች አብረው አያይዘው እንዲሄዱልኝ ስለምፈልግ ነው። እነ ደብረ ጽዮን እንግዲህ ትልቅ ባለስልጣኖች ናቸው። በምክትል ጠቅላይ ሚኒስትር ደረጃ ያለ ሰው ነው። ነገር ግን አሁን ፌስቡኩ ላይ ያየሁት ነገር ምንድን ነው? እንኳንስ 30 ሚሊዮን ህዝብ አመፅ ይቅርና የኢትዮጵያ ሰራዊት የአፍሪካን አካባቢም ሊቆጣጠር የሚችል ሰራዊት ነው ያለን እና እምቢ ካለ ያው ይመታል የሚለውን ነገር በአዝማሚያ ጽፈውታል። እና ቴዎድሮስ አድሃኖምም ተመሳሳይ ነገር ነው የሚጽፈው። እና እንደዚህ አይነት ነገሮች በጣም የትግራይ ጠባቦች በጣም በከፍተኛ ደረጃ ላይ ምክር ቤቱን የሚያንቀሳቀሱት መሆኑ የታወቀበት ምክንያት ከመኖሩ በላይ በተለይም ይሄ ጉዳይ በጣም ጠንክሮ አማራ ላይ አሁን ይሄ ነገር ሁሉ ሽኩቻና ሌሎች ችግሮች ሁሉ የተፈጠሩት እነ ኃይለ ማርያምም አቋም እንዲይዙ እንኳን ያላስቻላቸው ነገር የትግራይን ነክ የሆነ የገዢው ፓርቲ ዋነኛ አስኳል የሆነውን የህወሓትን ጥቅም የሚነካ ሆኖ በመገኘቱ ነው የሚሉ አስተያየት የሚሰጡ ሰዎች አሉ። እርስዎ ደግሞ እንደ ፖለቲካል ሳይንስ ተንታኝነቶ እንዴት ነው የሚመለከቱት ይህንን ነገር? እርግጥ አንድ ነገር ይሄ ለምሳሌ
እንኳን 30 ሚሊዮን ህዝብ ቀርቶ የአፍሪካ ችግሮችን ለመፍታት ምን ይችላል ወታደር ኃይል አለን የሚለው ራሱ በጣም ከመሰረቱ የተዛባ አባባል ነው። ይሄ ትንሽ ትምክተኛ አባባል ነው። ምክንያቱም እንዴ ወታደሩ እኮ ለጦርነት አገርን ለማዳን አገርን ከጥፋት ለመከላከል የቆመ ነው እንጂ ህዝብ ላይ የሚነሳ ህዝብ ላይ ሊዘምት የሚችልና ሊፈጅ የሚችል አይደለም። ግን እንደዛ ማለቱ ራሱ ወደዱትን ጠሉትም ይሄ እንትን አለ እንደ ፍሮይዲያን ስሊፕ የሚሉት አለ። አንድ በግልጽ ሊናገሩት የማይፈልጉትን ዋና አላማቸው ነው የሚገልጸው። ምክንያቱም ከኛ ጋር እኛ የምንለውን ካላደረገ ህዝቡ እንፈጅዋለን ወታደር እናሰማራበታለን ማለት ራሱ በጣም በጣም እነሱ ካሰቡት በላይ ተናጋሪ የሆነ አባባል ነው። በእኔ ግምት ይሄ ፖለቲካ ሲባል እንግዲህ ሁልጊዜ ሆን ብሎ የሚቀርብ ሐሳብ ብቻ ሳይሆን አንድ ድርጅት ወይም ስብስብ ያለውን አላማ በማያውቀው መንገድ ሊነግረን ይችላል እንደ ሀገር ስናየው። እና ይሄ አለ። ሁለተኛ ህዝባዊ ነን ብለው የህዝባዊ ስማቸው ሲታይ የኢትዮጵያ ህዝባዊ አብዮታዊ ዲሞክራሲ ይላል። እንዴት ነው ኢትዮጵያ የሆኑት? እንዴት ነው ህዝባዊ የሆኑት? እንደዚህ በህዝብ ላይ የሚዘምቱ ከሆነ ጦር ኃይል የሚያነሱ ከሆነ ይሄ እኮ ታይቶ የማይታወቅ ነው። ይሄማ በጣም ድሮን ሂትለር ምናምን እንዳደረጉት በቃ የጦር ኃይልን እና የፖሊስ ኃይልን ተጠቅሞ ህዝብን ማውደምማ ከሆነ እንዴ እርግጥ ይሄ ምን አይነት ጀግንነት ይጠይቃል? ለምሳሌ የታጠቀ ኃይል ወታደር አሰማርቶ የተራ ህዝብ ይሄ ኢኖሰንት ህዝብ ዝም ብሎ ላይ መረሸን መግደል ምን ጀብዱ ይጠይቃል? ይሄ ምን ጀግንነት ነው? እና ምን የሚያስደነፋል ማለት ይቻላል። እና በዚህ ነው የማየው። ዞሮ ዞሮ አሰቡትም አላሰቡትም ያው አገራዊ ኃይል አለመሆናቸውን ግን ጸረ አገር ኃይል አይነት አቋም እንደያዙ ቢናገሩትም ባይናገሩትም ይደመጣል፣ ይታያል። በሁኔታቸው እንግዲህ በፖለቲካ ሲባል አንዱ ሁልጊዜ ፖለቲከኞች ህዝብ ለማግባባት እና ተጽዕኖ ለማድረግ ወደ እነሱ ጎን እንዲመጣ ለማድረግ የሚናገሩት አለ። ሌላው ደግሞ አሉትም አላሉትም ማንነታቸውንና አላማቸውን የሚያሳይ ድርጊትና ሁኔታም አለ። ይህን አባባልም ሊኖር ይችላል። ምክንያቱም እስከዚህ የተራቀቁ አይደሉም። እንዲያውም በጣም ዘርጣጭ እንትን ናቸው፣ ስርዓት የላቸውም። ስለዚህ አባባላቸው ራሱ በጣም ባልፈለጉት መንገድ የሚነግረን ነው የፖለቲካ አላማቸውን። እና ይሄ በዚህ ነው የማየው እኔ እንግዲህ። ይሄ ያው ዞሮ ዞሮ ግን ጠቅላይ ሚኒስትር ተብዬውም ሆነ ምክትሉም ሆነ ማንም ቃል በቃል የሚናገሩት በጣም በጣም ይሄ እንዲያው ላይ ላይ የሆነ ነገር ነው። ምክንያቱም አንድ ነገር ችግር ሲመጣ ያው ዞሮ ዞሮ ወደ ዋና አላማቸውና ተግባራቸው ነው የሚሄዱት። በዛ ነው የምናያየነው ታሪክ ይሄ ነው እንግዲህ እስካሁን። በጣም ጥሩ አመሰግናለሁ ዶክተር። በቀጥዬ እና የመጨረሻውን ጥያቄ አቀርብልዎታለሁ። ይሄም በመንግስት ሚና በላይ አሁን ህዝቡ ራሱን በራሱ ለማስተዳደር የጎበዝ አለቆችን ከመንግስት ተቋማዊ ሹሞች ይሻሉኛል በማለት የመረጠበት ወቅት ነው እና ብዙ ከተሞች በዚህ አይነት ሁኔታ እያደራጁ ራሳቸውን በራሳቸው በመረጡት ዳኛ የሚዳኙበትን ሁኔታ ፈጥረው በስነ ስርዓት እየኖሩ ነው ያሉትና ይህ ደግሞ ወደ ሌሎቹ መሄዱ ማይቀር ነገር ነው። ነገር ግን ይህ ሁሉ ሲታይ እኛ ኢትዮጵያ ውስጥ ያየነው ነገር እንደዚህ አይነት የህዝብ ተቃውሞ እንኳን ሲኖር አብሮት በግልጽ የቆመ የህዝባዊ ድርጅት ወይም ደግሞ የተቃዋሚ ፓርቲ አለመኖሩ በጣም ትልቅ ክፍተት አሳይቷል። ከዛም በላይ ደግሞ ትልቁ በጣም ሁሉንም እያሳዘነ ያለው የምሁራን ሚና ነው። አሳዛኝ ብቻ ሳይሆን ተስፋ አስቆራጭ ይሉታል አሁን እና በዚህ በኩል በእውነት ጥቂት ሰዎች ናቸው በመድረክ ላይ የምትታዩ ካልሆነ በስተቀር አብዛኛው ወይም ከስልጣን ጋር በስልጣን ከያዘው ኃይል ጋር ተሞዳምዶ የራሱን ጥቅም እያካሄደ ነው። አይዘር እንደገና ደግሞ ምንም አያገባኝም በሚል ስሜት ዳር ላይ ቆሞ እየተመለከተ ነው። በዚህ በኩል ያለውን ግምገማና ሊያስተላልፉ የሚገባውን ምሁራዊ መልእክት ምንድን ነው? እርግጥ ጥሩ፣ ይሄ መሰረታዊ ጥያቄ ነው ያነሳው አላምረው። እንግዲህ የፖለቲካ ድርጅቶች ሲባል መቼም የፖለቲካ ድርጅቶች እና እንቅስቃሴዎች እጥረት ኖሮን አያውቅም። እንዲያው በጣም እንዳሸን የፈሉ አሉ በዓለም ሀገራችን ውስጥ ሆነ ውጭም ሀገር ብዙ አሉ። ግን ዞሮ ዞሮ ስምምነት የለም። ይሄ መሰረታዊ በሆኑ ጉዳዮች ላይ ሀገራዊ ጉዳዮች ላይ ሊያስማሙ የሚችሉ ዋና መሰረታዊ ጉዳዮች አሉ። ለምሳሌ የሀገሪቱ የገጠማት ውጥረትና ችግር እዛች ላይ እንኳን መሰባሰብ አልቻሉም። በአንድ ረድፉ ያው ያገዛዙ ኃይል ራሱ ስራ ነው ይሄ። ምክንያቱም ከቤተ ክርስቲያን ጀምሮ እስከ ፖለቲካ ድርጅት ድረስ እስከ ምሁራዊ ስብስቦች ድረስ እጁን ከቷል፣ ተሰግስጎ ገብቷል። ወኪሎች አሉት ግልጽ ሆኑም አልሆኑም።
እና ይሄው የመኮላሽ እንትን አለ። ተቋማዊነት ራሱ ባገዛዙ የተበከለ አካሄድ አሳይቷል ባይነኝ። ሁሉም ተቋማዊ እንደዛ ነው ማለት ሳይሆን አገዛዙ መሰሪ ስለሆነ ብዙ በተቃውሞ መልክ እንኳን የሚቀርቡ ነገሮች ብዙን ጊዜ ያገዛዙን ዞሮ ዞሮ ያገዛዙን አጀንዳ የሚገፉ ሆነው ይታያሉ በእኔ ግምት። ሌላው ይሄው ከግራ ክንፍ የፖለቲካ ባህላችን የመጣ አንዳንድ ድክመት አለ። አገርን እንደው ብድግ ብሎ ተነሳሽ ሆኖ አገርን እንደ አገር በግልጽ መደገፍና ለአገር ህልውና መቆምና የአገር ህልውና ጠላት የሆኑ ኃይሎችን በጎሳ ፖለቲካ በተለይ አካባቢ ያሉ ኃይሎችን እንደ ማንነታቸው ጠርቶ እነዚህ ለሀገር አይበጁም ብሎ መናገር ድፍረቱ የለም። ምክንያቱም ይሄ ግራው ፖለቲካ በተለይ አማራው ምሁር በተለይ በጣም በዚህ ላሽቋል። ምክንያቱም ኢትዮጵያ እንደዚህ ናት፣ እስር ቤት ናት፣ የብሔሮች እንደዚህ ቋንቋው ራሱ የብሔሮች ብላ የሚለው በጣም ተስፋፍቶ ገኖ ሄጅሞኒክ ሆኖ ሁሉም አገር ወዳድ ነኝ የሚለውም ሁሉ እሱ ነው የሚያስተጋባው። ይሄ በጣም ያሳዝናል። በተለይ ምሁራኑ እኔ እንደ ምሁራዊ ስራ ውስጥ ስላለሁኝ ብዙ ጊዜ ያልኩት ነው ጽፌበታለሁ በዚህ ጉዳይ ላይ እና ይሄ አለ። ግን እርግጥ አገር ወዳድ ምሁራን አሉ ያሉ ማለቴ ነው። በቀና መንፈስ ለሀገር የተነሱ ምሁራን እንኳን በጣም ጠልቀው አስበው ይሄ ከዚህ ካገዛዙ ከወያኔ ቋንቋ እንኳን መራቅ አልቻሉም። አሁን ብዙ ጊዜ የምታዩት ሁልጊዜ ህዝቦች ምናምን ነው የሚሉት። ለምሳሌ ኢትዮጵያ አንድ ህዝብ ነው፣ እንደ አሜሪካ ወይ እንደ እስራኤል ህዝብ አንድ ህዝብ አይባልም። የተለያዩ አገሮች በቃ ህዝቦች አሉ። እነሱ ካልተስማሙ ኢትዮጵያ የለችም ማለት ነው ራችልም የሚል በቃ ይሄ አባዜ አለ። እና ምሁራን ብዙ አያስፈልግም በነገራችን ላይ። አሁን ፖለቲካ ድርጅቶች መብዛታቸው እነሱ መደማመር ምናምን አይደለም ዋናው አሁን ኢትዮጵያ የምትፈልገው። ብቃት ካለና ይሄ ቃል ኪዳን ካለ ጥቂት ነው የሚበቃው ድርጅት ሁሉ ነገር እና ያ ያድጋል። ራሱ ማደጉ ብቻ ሳይሆን በሀሳብ ደረጃም ሆነ በፖለቲካ እንቅስቃሴ የስበት መሀል ሊሆን ይችላል፣ ሊያሰባስብ ይችላል እንጂ ያለ የሌለ ነገር ይጠራቀም የሚደራጅ ተብሎ ብዙም ማዘን አያስፈልግም። እና ምሁራዊ ስራ ግን ብዙ ብዙ ይጠብቀናል እኔ በእኔ ግምት። ምክንያቱም ካስተሳሰብ ነው የሚነሳው። ሀገራዊ ለውጥ ስርዓታዊ ለውጥ ያስፈልጋል ካልን እና የወያኔ አገዛዝ ደግሞ ዝም ብሎ የአንድ የተወሰነ ቡድን አገዛዝ ብቻ ሳይሆን ከኢትዮጵያ ከሀገሪቱ የግራ ክንፍ ፖለቲካ ባህል የወሰዱት አንዳንድ አለ፣ እሱን እየተጠቀሙ ነው። ለምሳሌ ይሄ ተራማጅ ነን፣ አብዮታዊ ዲሞክራሲ ነን ምናምን የሚለው ብዙውን ያዋለለ እና ዝህላል ያደረገ አስተሳሰብ ነው። እና እሱን በደንብ ከስር መሰረቱ መርምሮ ፉርሽ መሆኑ በሀሳብ ደረጃ በጽንሰ ሀሳብ ደረጃ ራሱ አገር ጎጂ እንጂ ጠቃሚ እንዳልሆነ ኢቭን በሀሳብ ደረጃም ራሱ ብልሽት እንዳለው እንዲያው በምሁራዊ ሀሳብ እንኳን ቢታይ እንዴ አሁን ለምሳሌ ህገ መንግስት ብሎ ወጥቶ አንድ ቡድን ያቋቋመው ህገ መንግስት አንድ ቡድን የሚተረጉመው ህገ መንግስት ምን ማለት ነው? እሱ በደንብ አልተጠናም። አንድ ህዝብ ከታሪክ ውጪ ራሱን በራሱ እድል ይወስናል ብሎም መከራከር እንዲህ የት ነው የሚሆነው? እንዴት ነው ከታሪክ ውጪ አንድ ሰው እንዴት ነው ራሱን ዝም ብሎ ከዜሮ ጀምሮ አገርስ ቢሆን እና ይሄ ሁሉ አለ። ደግሞ ሌላው ምንድን ነው የምለው፣ ይሄ አገዛዙ ብቻ ሳይሆን ተቃዋሚ የሚባሉ አንዳንድ በኦነግ አይነት አካባቢዎች ኢትዮጵያን ቢመለከት ተመሳሳይ አስተሳሰቦች አሉ። ኢቭን ሌላ በወገንተኝነት ክርክርና ጠብ ቢኖራቸውም ለምሳሌ ኢትዮጵያ አሁን ያለ በታሪክ ኢትዮጵያ የለችም፣ መቶ ዓመት ነው ያላት፣ እኛ እንደገና መጀመር አለብን ኢትዮጵያን ከዜሮ የሚለው አስተሳሰብ ያው የግራው እንትን ነው። እና ይሄ ሁሉ ብዙ ምሁራዊ ስራ አረም መንቀል ያስፈልጋል። አዲስ ስርዓት አዲስ ሀሳብ ከመተካቱ በፊት ላይክ እርሻ ቢኖር ለምሳሌ ሙጃው ሳይነሳ ዝም ብሎ እህል ቢበትኑበት አይበቅልም። እና ይሄ አይነት ስራ ብዙ ምሁራዊ ስራ ይጠብቃል። ግን የሀገሪቱ ምሁራን ባልታወቀ ምክንያት እኔ እስካሁን በደንብ እንቆቅልሽ ነው የሆነብኝ። እኔ እኮ በሙያቸው ነው የምለው ለምሳሌ፣ ግን አገር ወዳድ በመሆን የፖለቲካ አባልም መሆን የለባቸውም። ግን ሀሳቦች እንደማይሰሩ እንደ አገር እንደማይረዱ እንዲያውም እንደሚጎዱ በደንብ ማሳየት ይቻላል በትንተና። እና ይሄ ያለ እና እርግጥ አድር ለማደር ለሆድ የሚውሉ አሉ፣ እያወቁ አሉ። እኛ የማውቃቸው ድሮ ጀምሮ የገቡ አሉ፣ በጣም የተማሩ ሰዎች ግን እዛ ውስጥ አማካሪ ሆነው የሚሰሩ እና አንድሪያስ አይሸቴ አይነቶች ምናምን አሉ። ግን ያ ሌላው ትርፍ ምሁር መኖር አለበት አገር ወዳዱ መንቀሳቀስ የሚችል እንጂ ሁልጊዜ መቼም በሁለቱም ወገን ሊኖር ይችላል። ይሄም ሊያስደንቀን አይገባም። እና ይሄን ነው የምለው። እንዳልኩት ግን ብዛት አያስፈልግም። ጥራት ያለው ሀሳብ ራዕይ ይዞ ከተነሳ አንድ ሀይል አንድ ምሁር የሀገር ወዳድ ምሁር ጥቂትም ቢሆኑ
ያ አመርቂ ሊሆን ይችላል፣ የስበት ማል ሊፈጥር ይችላል፣ ሀገር ሊያንቀሳቀስ ይችላል። ይሄ ቤትም አገሮች ያየ ነው። ይሄ ነው ለምሳሌ ቻይና ቢዮት ሲጀምር 12 ሰዎች ሆኖ ወያኔ ራሱ ሲጀምር 7 8 ሆኖ ነው ደደቢት ተራራ ያደዳቢ ዛው ቦታ አይነትና ይሄ ሁሉ ልንረዳ እንችላለን። ከዚህ ዋናው ነገር የራእይ ትክክለኛነትና ጥራትና አገራዊ አነሳስ፣ በጣም አነሳስ ወሳኝ ነው። አገራዊ አነሳስ እሱ ካለ ብዙ ጎዳና መሄድ ይቻላል። ይሄን ነው እኔ የምለው። እና አንዳንዴ ብዙ ሞራል አልመጡም ወይ ድርጅቶች አልተባበሩም ብለን ብዙም ማዘንም የለብንም። ይልቅ በአዲስ መንፈስ አሁን ህዝቡ በህዝቡ በተነሳበት መንፈስ እንደገና በአዲስ መንፈስ ተነስቶ ያው እርግጥ አስፈላጊ የሆኑ ነገሮች አሉ። አሁን ጊዜያዊ ጊዜ የለንም እዚህ ለመነጋገር እንጂ ራስን እንደ ህዝብና እንደ ሀገር ለመከላከል አስፈላጊ ነው። በእኔ ግምት በጣም አጣዳፊ ነው አሁን። ምክንያቱም አዝማሚያው በጣም የጠቆረ ዳመና ሀገሪቱ ሰማይ ላይ ያንዣብባል አሁን እና ብዙ ዝግጅት ሊመጣ ይችላል። ህዝብ ዝም ብሎ ቁጭ ብሎ መጠበቅ የለበትም፣ ራሱን መከላከል አለበት። በሁሉም አስፈላጊ መገልገያዎችና መንገዶች ተጠቅሞ ራስን ማዳን ያለ ነው። እንግዲህ ሰው ታግሷል እስካሁን እና በተቻለው መጠን የኢኮኖሚ በኢኮኖሚ ዘርፎች ማዕቀብ የሚሆን በማድረግ የሚሆን ህዝባዊ መከላከያም ነገር በማደራጀት የሚሆን ብቻ ጊዜው በጣም በጣም አጣዳፊ ነው እና ሀገር የማዳን ህዝብ የማዳን ትግል በጣም የሚያስፈልግበት ጊዜ ነው ያለ ነው አሁን። እሺ፣ ዶክተር ተስፋዬ ደመላሽ ለቀጣዩ ጊዜም ይህንን ትብብሮትን እንደማይነፍጉን እርግጠኛ ነኝ። ለዛሬው ግን ጊዜውን ሰውተው ላቀረብንለው ቃለ ምልልስ ግብዣ ፈቃደኛ ሆነው ቀርበው ስለሰጡን ማብራሪያ በመሬት ኢትዮ እስራኤል ድምፅና በመላው ተከታዮቻችን ስም ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። እሺ፣ እኔም አመሰግናለሁ ድሉ ስለሰጠኝ እና ሀሳቤን እንዳካፍል ስለረዳክኝ አመሰግናለሁ። ጤና ይስጥልኝ ወይዘሮ የሀረር ወርቅ ጋሻው እንደምን አሉ? ጤና ይስጥልኝ። እንግዲህ ዛሬ ያው ሶስተኛ ቃለ ምልልስ አድራጊ አድርገን የመረጥ ነው። በዛሬ የመጀመሪያ ጥያቄ ላቀርብለው የምፈልገው በኢህአዴግ እንደ ድርጅት በ15 ዓመታት የመሪነት ሚናዬን ገምግሜያለሁ ይላል። ሆኖም የኢትዮጵያ ሕዝብ የሚለው ሆነ እሱም እንዳመነው ድርጅቱ የውስጥ አባላቱ በትምክተኝነትና በጠባቦች አመለካከት ችግር አደጋ ውስጥ ገብቷል ሲል ከድርጅቱ ዓላማ የራሱን ጥቅም በማስቀደም ሙስናን የሥልጣን መባለግ አደጋ ገጥሞኛል ነው የሚለው። በዲሞክራሲና ሰብአዊ መብቶች አያያዝ ላይም ችግር እንዳለ አምኖ ነገር ግን በመፍትሄ አወሳሰድ ደረጃ ራሴን አርሜ ለ2009 ዓ.ም በሥርዓት ሮጣለሁና ጊዜና ፋታ ስጡኝ የማለት ያህል የኢትዮጵያን ሕዝብ ይጠይቃል። እንደገና መለስ ሲልና ደግሞ ከቀናት በኋላ ሰራዊታቸው በማንኛውም የተቃውሞ ሰልፍ የሚወጣ ሌላም ነገር በሚያደርግ ኃይል ላይ ጦራችንን አዘናል፣ እርምጃ እንዲወስድ አዘናል ብለው ቀጥታ ግድያው ከዛ በፊትም የቆመ ባይሆንም ከዛ በኋላ ተባብሶ ህዝብንም በቁጣ ያነሳሳ ጉዳይ ነው ያለው ኢትዮጵያ ውስጥ። አጠቃላይ በሀገሪቱ ተጨባጭ ሁኔታ አንጻር እርስዎ እንደ አምባሳደርም ሆነው በተለያዩ የሰብአዊ መብት ድርጅቶች ጋር ግንኙነት አለዎት፣ በተለያዩ አገሮች ውስጥ ገብተው የኢትዮጵያውያንን ጉዳይ ከውነዋል እና ምርጥ አርበኛ በሚል ቅጽል ነው እየተጠሩ ያሉትና እንደ ግምገማዎት ጉዳዩን የሚከታተላሉ ብዬ ስለማምን አጠቃላይ ጉዳዩ እንዴት ነው የሚመለከቱት? አሁን መጀመሪያ እግዚአብሔርን አመሰግናለሁኝ ለዚህ ቃለ መጠየቅ። በተለይም ከእስራኤል ስለሆነ ይሄ ጥያቄ የሚመጣው በአጠቃላይ አመሰግናችኋለሁ ሁላችሁንም፣ አንተንም አብረውም የሚሰሩትን። እንግዲህ እንደዚህ ነው፣ ሙስና የሚለውን አስመልክቶ በመጀመሪያ ነገር ላለፈው 15 ዓመት ስለ ሙስናንም ይሁን ከአገር መገንጠል ህዝብን ከመከፋፈል ጭምር የሚታወቁት እነሱ ናቸው፣ ህዝቡ አይደለም። ስለዚህ ስለ ራሳቸው ነው የሚያወሩት። ይሄ ጊዜ መግዣ ነው ባጭሩ እንጂ በእውነት እነዚህ ሰዎች ለኢትዮጵያ ህዝብ አስበው ጊዜ ስጡኝ ብለው ለውጥ ለማምጣት አይደለም። መጀመሪያ እነዚህ ሰዎች አሁን ማድረግ እንደውም ያለባቸው ሀቀኛ ቢሆኑ ኖሮ በትክክሉ ንቃት ያለው ሰው በሚያስበው አስተሳሰብ የሚሄዱ ቢሆን ኖሮ
ቢማሩ ኖሮ እነዚህ ሰዎች መጀመሪያ ማንሳት ያለባቸው ማንቀል ያለባቸው ማጥፋት ያለባቸው አንቀጽ 39 ነው። አንዳ ነው። ያንን ሳያነሱ እስከ መገንጠል ድረስ ብለው ህዝቡን ወጣቱን ሲያስተምሩት ኖረው አሁን ህዝቡ መብቴ እያለ ሲጠይቃቸው መልስ በጥይት እየመለሱለት ወጣቱ ከወጣቱ ጋር ጉሮሮ ለጉሮሮ ተያይዘው ከህዝቡም ጋር እንደዚሁ አማራውንም ኦሮሞውንም በተለይ ይሄ ሁለት ህዝብ የውጭ ተላት በመጣም ቁጥር ከውስጥም እንደዚሁ በውጭ ተላት የሚገዙ እንደነሱ አስተጣቀዋቸው አገር የገነጣጠሉ በመጡበት ጊዜ ጀምሮ ህይወቱን ደሙን አጥንቱን የከሰከሰ ይሄ ሁለት ጎሳ ነው። 82 ብሄር ባለበት ሀገር ማለት ነው። ሌላው አልሞተም ማለት አይደለም። በብዛት ግን ህይወቱን ሲሰጥ የኖረው ግንባር ቀደም በመሆን አማራው ቀጥሎ ደግሞ ኦሮሞ ነው። ያ ሀቅ ነው። እና ስለዚህ እነዚህ ሰዎች ጊዜ እየገዙ ነው ያሉት። አንድ ስለሆነ ተቆሙ አሁን 5 አመት ብለ የገመገሙትን አዳምጨዋለሁ አንብቤዋለሁ። በአጠቃላይ ይሄ በፍጹም ማንም ኢትዮጵያዊ ሊቀበለው የማይገባ ሐሰት ጊዜ መግዣ ነው። እነሱ ከውጭም የሚደግፏቸው በተለይ አውሮፓና አገሮችና አረቦች ከነሱ ጋር በመነጋገር በመመካከር የነሱን ጉዳይ ለማስፈጸምና እነሱም የጀመሩትን ለማስፈጸም ነው። ስለዚህ በእውነት እነዚህ ሰዎች ለኢትዮጵያ ቢያስቡና ኢትዮጵያን ብቻ የቀረውን የማያስቡለትን እንተውና የትግራይን ህዝብ ራሱ የኢትዮጵያ አካል የሆነውን ከወገኑ ሁሉ አጋጭተው አደጋ ላይ የጣሉትን ጭምር የሚያስቡ ከሆነ አሁን ከነሱ የሚጠበቀው ከውጭም ያለውን ከውስጥም ያለውን በአጠቃላይ ተቃዋሚውና ህዝቡን መጀመሪያ ከህዝቡ ጎን ተቃዋሚውንም ጨምረው የፖለቲካውን ሂደት መሰሪነታቸውን በደንብ የምናቅ ብዙ ስላለን የሰላም እና የእርቅ የስምምነት የለውጥ ጥሪ አድርጎ በውጪ በተለይ ህዝቡን ራሱ በሚፈልገው ተወካይ ልቆ እኛ ውጪ ካለነው ጋራ ደጋፊው መንግስታት ጭምር ጨምራን በመነጋገር የመሸጋገሪያ መንግስት ማቋቋም ይችላል። ይውጡ ይሂዱ ይባረሩ ማለትም እኛ ምን እንለው እኛ የነቀንና ሰፋ አድርገን ስለምናስብ እነሱም ተጨምረውበት የሽግግር መንግስት እንዲቋቋም ለማድረግ እነሱ ናቸው የሰላም ጥሪ መጥራት ያለባቸው ሌላው አይደለም እንደውም። ስለዚህ ጊዜ መግዣ ነው ባጭሩ ይሄው ነው። ከነሱ ምንም አይጠበቅም። እኔ ብዙ ተሞክሯል በ1991 በ1993 እንደገና በምርጫ 97 ሞክር ያለሁኝ ሌሎችን አድርጌ ይሄ ሁሉ ሳይመጣ ስልጣኑን የሚያካፍሉበት ለሌላው ከተቻለ በመጨረሻ ደግሞ ከምርጫ 97 በኋላ በሰላም ለቀው እንዲሄዱ ይሄ ደግሞ እኮ ተደርጓል። አገዎች ላስታዎች አድርገውታል ለሸዋ አስረክበዋል። የጎንደር ቤተ መንግስት ተተጉለትና ከሸዋ ነው የሚጀምረው ከመሰራቱ በፊት አሱ ያጼ ፋሲል ቤተ መንግስት። ስለዚህ አገዎች ራሳቸው በዚህ መልክ ያው እነሱ ህዝብ ጎርተው አይደለም ስልጣኑ በግዴታ የተወሰደ በመሆኑ ተብሎ በመቅረቡ አስረክበዋል። እና ስለዚህ በባህላችንም በታሪካችንም ያለ ነው ይሄን አይነት ነገርና እኔ ይሄንን ነው ወፕሌ የምለው። ስለዚህ ምንም እነሱን ምንም ሊታመን አይቻልም። የሚታመነው ውጪ ወጣው ቁጭ ተብሎ መነጋገር ሲጀመር ብቻ ነው። አመሰግናለሁ። በሚቀጥለው ሁለተኛ ጥያቄ አድርጌ የማቀርበው መንግስት ሚና በላይ አሁን በህዝቡ ራሱን በራሱ ለማስተዳደር የጎበዝ አለቆችን ከመንግስት ተቋማዊ ሹመኞች ይሻላሉ በሚል
ታማኝነታቸውን በማረጋገጥ ስልጣን ሰጥቶ በአንዳንድ አካባቢዎች ራሱን በራሳቸው እያስተዳደሩ ያሉበት ሁኔታ ኢትዮጵያ ውስጥ ተፈጥሯል። እና ይህ ትልቁ ነገር የሚያመለክተው ምንድን ነው? በኢትዮጵያ ውስጥ የተጠናከረ የተቃዋሚ የፖለቲካ ድርጅት በብስለት አለመኖርና ምንም ተጽዕኖና ወከባው ቢበዛበትም በወከባ መሃልም ሆኖ በህብረተሰቡ ውስጥ ግን ለማስተባበር አቅሙ ዝቅ ያለ ሆኖ መቆየቱን የሚያመለክት ከመሆኑ በላይ ሁሉም ሰው ደግሞ በጣም የሚያዝነው በኢትዮጵያ ምሁራን ላይ ነው። ምሁራን በሁለት ተከፍለዋል። አንዱ ለጥቅም የሚሞዳሞዱና ከገዢው ስርዓት ጋር ሆነው ጥቅማቸውን የሚገፉ ኃይሎች አሉ። በሌላ በኩል እንደገና ደግሞ የኢትዮጵያ ጉዳይ ብለን ብለን ደክሞናል ብለው ዳር ላይ ቆመው ያን ማዶ እሳት በላው የሚሉ ኃይሎች አሉ። እና በዚህ ላይ ሚናም በእውነት አሳዛኝ ሳይሆን ተስፋ አስቆራጭም ነው የሚሉት። እርስዎ ለእነዚህ ኃይሎች የሚያስተላልፉት መልእክት ምንድን ነው? በጣም በጣም ቆንጆ ጥያቄ ነው። እንግዲህ አንደኛ እነዚህ ምሁራን የፖለቲካ ነጋዴዎች ብያቸዋለሁ እኔ። በተለይ ከምርጫ 97 በኋላ ቅንጅት የመላው ኢትዮጵያ ወደ ቅንጅትነት እንዲለወጥ ተደርጎ ማለትም ለማፍረስ ማለት ነው። በመጨረሻም ቅንጅት ተብሎ ፈርሶ ወዲያው የተጀመረው ያው የፖለቲካ በፖለቲካው ስም በህዝቡ ነፍስና ደም ሰቆቃ መነገድ ነው። ከዛ በኋላ ደግሞ ቀጥሎ ያሉት ደግሞ እነዚህ ሳይነቁ ተማርን ብለው ሳይነቁ ለኢትዮጵያ የማይጠቅም ከኢትዮጵያም ችግር ያልተነደፈ ፕሮግራም ይዘው ለፈረንጁ አገር ካዩት ልክ አገሩን ኢትዮጵያን እንደዚህ መሆን አለባት፣ የኢትዮጵያን ማስተዳደር እንዲህ መሆን አለበት ብለው ብዙ ህይወትና ብዙ ትግል ተደርጎበት የህዝብ በሚፈልገው መንገድ በምርጫ የሚመረጥበት አገር ቁጭ ብለው ስለተማሩ ያንን ብቻ በማየት ብቻ ተነስተው እንደዚሁም ያው እንደምታውቀው የሶሻሊስት ገቨርንመንት ለማድረግ ከኢትዮጵያ ችግር የተነሳ የተነደፈ አልነበረም ያ። ስለዚህ ያንን ይዘው ለኢትዮጵያ ለውጥ እናመጣለን ብለው ሳይዘጋጁ ለእንደኔና እንዳንተ ከነሱ በኋላ ለተወለደው ማለት ነው መከራ ሸክምና ለህዝቡ በሙሉ ያስረከቡን እስካሁን ድረስ ያለውን ስቃይ ማየት ነው። እነዚህ ሰዎች ደከመን ብለው አልተቀመጡም። ለምሳሌ በሆላንድ ውስጥ አርባኛው አመት የኢትዮጵያ ለውጥ ንቅናቄ ንጉሱን ያወረደው የተማሪዎች እንትን ተብሎ የተማሪዎች ንቅናቄ ተብሎ በዛ ውስጥ የሄዱት ሰዎች ስብሰባ ፈረንጅ ጠርቷቸው ተሰብስበው ነበረ። ወደ ወያኔ ያደሉት ማለት ነው። ከወያኔም የመጡ ነበሩ። እንድርያስ እሸቴ ዱላ ይዞ አጎንብሶ ነው ሰውየው ስብሰባ ላይ የነበረው። እና እነዚህ ሰዎች ተሰብስበዋል። በእንደዚህ አይነት ነገር ይሰበስባሉ። ነገር ግን ደክሞናል፣ ለፍተናል ለኢትዮጵያ ብለው የሚሉት ልፋት ሳይሆን እኔ በበኩሌ በግልጽ ለማስቀመጥ አገሪቱን እዚህ ድረስ ያደረሱት እነሱ ናቸው፣ ችግር ቀውስ ውስጥ የጨመሩት ባጭሩ። ስለዚህ አሁን መቃብር ሁሉም ተከፍቶ ሁላችንም እየጠበቀ ስለሆነ እነሱም ባላቸው እድሜ ይችላሉ፣ ይሰራሉ። ይኸው በየሬዲዮን እየቀረቡ ይናገራሉ፣ በየድረገጹ መግለጫ ያወጣሉ። ከዛ ከመግለጫ ባሻገር ምንም ነገር የሚሰሩት ነገር የለም። ፈረንጅ ስጠራቸው ይሄዳሉ። ስለዚህ አሁን ያንን ትተው የተጣላ ሁሉ ታርቆ እነዚህ የኢትዮጵያን ጉዳይ ለገንዘብ ለገቢ ለመኖሪያቸው አሜሪካን ሀገር ቢላ ቤቶች ንግድ ለመግዣ ያደረጉት ሁሉ እነማና እናውቃለን። ከኢትዮጵያና ከህዝቡ ስለማይበልጥ አሁን የእነዚህ ሰዎች ጥቅምም ጥፋትም ያጠፉት እነሱ ራሳቸው ናቸው። ሊያድኑም የሚችሉት ገንዘብም የሀገሪቱንም ጉዳይ ወደ ንግድ የቀየሩትም ከእነዚሁ መሀል የወጡት ናቸው። አንድ ናቸው። ሶስት፣ አራት፣ አምስት፣ አስር ቦታ ተከፋፍለው የተለያየ ስም እየያዙ ነው ያሉት እንጂ እነሱ ናቸው። ከሌላ ቦታ የመጣ ነገር የለም። ስለዚህ ታርቀው እኛም ተጨምረን ከእነሱ ጋር አገራችንን ከወደቀችበት ለማንሳት መነሳት አለብን። በቃ የተጣላ ሁሉ መታረቅ አለበት። ኢትዮጵያ መቅደም አለበት። አሁን
የሚያስፈልገው ይሄ ነው። ህዝቡ ወጣቱ ጉሮሮ ለጉሮሮ ተያይዟል ከወያኔ ጋራ። የምርጫ 97 ጊዜ አንድ ፓርቲ ስለ ኢትዮጵያ ህዝብ ቆሞ የሚናገርበት ሳይሆን ህዝቡ ራሱ ጉዳዩን ተረክቦ እየታገለ ነው ያለው፣ እየተዋደቀ ነው ያለው፣ እየሞተ ነው ያለው። ውጪ ያለው አሁን ሀቁ እረጭ ብሎ ቁጭ ብሎ እነሱን እየተመለከተ ነው ያለው። መሰራት ያለበት ድምፅ ማሰማት ያለበት ቦታ ሁሉ የለም። ለምንድን ነው ይሄን የማውቀው? ስራ እየሰራው እኔና አብረውኝ ያሉትን ወገኖች በማስተባበር በተለይ ወጣቱን ስራ እየሰራን ነው። ስንጠይቅ ማንም ኢትዮጵያዊ በኮንግረስ ለምሳሌ በህዩ አሜሪካኖች እንግዲህ የሚረዱት ወያኔን እነሱ ናቸው። በዛ በዛ በትልልቅ ቦታ የሚኬድበት አለ። እዛ ቦታ ላይ ብቅ ያለ ሰው የለም። እና ስለዚህ አንድ ኦርጋኒዜሽን በቀደም አትላንቲክ ካውንስል የሚል ፕሮፌሰር ዶክተር መረራንና ኢንጂነር እንትን ይልቃልን አነጋግሯል። ያ ኦርጋኒዜሽን ነው፣ የአሜሪካን መንግስት ነው ማለት አይደለም። እና ስለዚህ ከተለያዩ መንግስታትና ድርጅቶች ገንዘብ እየተቀበለ የአሜሪካንንና የአውሮፓን በተለይ ሰላም ለማስጠበቅ የተቋቋመ ነው እሱ። ስለዚህ እኛው መሆን ያለበት ምንድን ነው መልሱ? የተጣላ ሁሉ በየሚኖርበት ከተማም ይሁን በድርጅቶችም ይሁን በሁሉም የተጣላ ሁሉ ራሱን መጀመሪያ ከራሱ ታርቆ ሁሉም ለኢትዮጵያን አስቀድመንና ህዝቧን ውጭ ያለነው ሆ ብለን ድምፅ ማሰማት የሚገባው ቦታ ለህዝቡ ጎን መድረስ አለብን። ህዝቡን መከተል ነው ያለብን። ህዝቡ ቀደመን እየቀደመ ሄደ። ስለዚህ ይሄ ነው። ምንም ሰርቼ ይሄን አድርጌያለሁ ለፍቻለሁ እድሜም በሙሉ የሚል ነገር ጥሩ፣ አንዳንዱም ስራ ሰርቷል የአንቅቶ ይሆናል ጥሩ ነው። ነገር ግን የጀመሩትን አልጨረሱም፣ በህይወት አሉ። ይህንን ነው የምለው። እና እኔ በበኩሌ ለመጨረሻ እነዚህ ሰዎች ሁሉንም ቁጭ ብለን በምናይበት ጊዜ እስቲ ቆይ አሁን እንኳን ብቅ ይላሉ ተብሎ ሲታይ ዝም ብሎ በድርጅት ስም ብቻ በተለመደው ያበደ ይሄ ነው እንደው ተብሎ የሚደነቅ አይነት መግለጫ ከህዝቡ ጎን ነኝ የሚል ከማለት ሌላ ተጠራርቶ እስኪ እንታረቅ ወይንም ደግሞ እንነጋገር የሚል የለም። ይህን ስለ በደንብ ስላየውኝ በምርጫ 97 ጊዜ የኢትዮጵያ ብሔራዊ የስደት መንግስት ላቋቋም የቻልኩበት ምክንያት ረጭ ብሎ ቤቱ ስለተኛ ነው። ይሄ ይታገላል ያለው ትግሉን የጀመርኩ ያለው ከዛ በኋላ እንግዲህ ወዲያውኑ ግዴታ ይሄንን መንግስት የስደት መንግስት በማቋቋም አንደኛ ድምፅ ለመሆን ስለ ህዝቡ ለመጮህ እንዲያመች፣ ሁለተኛ እነሱንም ለመቀስቀስ ሞራላቸውን ከፍ ለማድረግ እስኪ ሴቷ ተነስታለች ብሎ ብድግ እንዲል፣ አንዳንዱም ደግሞ በአቋራጭ ስልጣን ልትይዝ ነው እሷ ብሎ በጥሩ መንፈስ ቅናት ብድግ እንደሚል ስለማቅ የወንዱን ጸባይ ስለማቅ ይታግላለሁ የሚለውም በዛ መልክ ሲጀምር በእውነትም ብድግ አለ ሁሉም። እንደውም የስደት መንግስት አቋቁማለሁ የሚለው ሁሉ እንደገና በድራቢ ማለት ነው ሶስት አራት የተነሱም ነበሩ። ስለዚህ አሁን ምን እርምጃ ወስጃለሁኝ እኔ ወጣቱን ከኔ በኋላ የተወለደውን ኦርጋናይዝድ በማድረግ በቅርብ ቀን በሚቀጥለው ሳምንት እነዚህ ዝም ያሉትን ሁሉ ስለማውቃቸው አብሬም ብዙም ስለሰራው በመጋበዝ አንድ ኃይል እንፍጠርና እነሱ ቢፈልጉ ይምሩን፣ አንድ ኃይል ፈጥረን በውጪ ለህዝቡ ድምፅ እንድንሆንለት ለማድረግ ይሄንን ወስነናል፣ በስራ ላይ እናውላለን። ስለዚህ ይሄ ነው እንግዲህ ስራውን መስራት ነው። የዛን ጊዜ ደግሞ አይ ለምን በእኛ መጀመሪያ እኛ ተጠርተን ለምን እኛ ተነጋግረን እኛ አልተወሰንም የተለመደ አለ የለም፣ ማንም መጋባዥ መሆን አይገባውም ነበረ። ይሄ ነው። ስለዚህ የጾታም ጥያቄም አይደለም። የኢትዮጵያ ሴቶች ደግሞ ለሀገር ጉዳይ እኛው የኢትዮጵያን ወንዶች ማስፈቀድ የለብንም፣ የዜግነት ግዴታ ነው፣ ከእግዚአብሔርም የምንጠየቀው ነው። ይህንን ይመስላል የኔ ወንድም። ወይዘሮ የሐረር ወርቅ ጋሻው በእውነት ዛሬ ጊዜዎትን ውድ ጊዜዎትን መስዋዕት አድርገው ላቀረብንለው ቃለ ምልልስ ግብዣ ፈቃደኛ ሆነው ቀርበው ለሰጡን ማብራሪያ በመሬት ኢትዮ እስራኤል ድምፅና በመላው ተከታታዮቻችን ስም ምስጋናዬን አቀርባለሁ። ደግመን በቅርብ እንደምንገናኝም ተስፋ አደርጋለሁ። መልካም ጊዜ። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። ለኝ ኮሎኔል አለበላ ማረ
ተራስተልነ እንደምላለ እንደምላለ እንግዲህ አራተኛ የቃለንም እሱ ተካፋይ ነው ያደረግነው። የመጀመሪያ ጥያቄ ላቀርብልዎት ከመፈለጌ በፊት በተለይ ይሄን ቃለ መልስ ለማድረግ ፈቃደኛ ሆነው ወድ ጊዜዎትን ሰጠው በዚህ ሰዓት የመኝታ ሰዓት ሁሉንም ቀስቀሰን ተሳትፎ እንድታደርጉ የጠየቅንበት ሁኔታ ለዛም መላሻችሁ መልካም በመሆኑ በአድማጮችና በመሬት ኢትዮ እስራኤል ድምጽ ስም አመሰግናለሁ። መጀመሪያ ለርሶ እንግዲህ ላቀርብልዎት መፈልገው ኢህአዴግ እንደ ድርጅት የ15 ዓመታት የመሪነት ሚናዬን ገምግሜያለሁ ይላል። ሆኖም የኢትዮጵያ ህዝብ የሚለው ሆነ እሱም እንዳመነው ድርጅቴ በውስጥ አባላቱ ትምክተኝነትና በጠባብነት ያመረካከት ችግር አደጋ ውስጥ ወድቋል ነው የሚለው። ከድርጅቱ ዓላማ የራስን ጥቅም በማስቀደም ሙስናና በስልጣን መባለግ አደጋ ገጥሞኛል ብሏል። ከዛም በዲሞክራሲና በሰብአዊ መብቶች አያያዝ ላይም ችግሮች ታይተዋል ብሎ መጨረሻ ላይ ግን እነዚህን ችግሮች ማንስቶ በመፍትሄ ደረጃ ራሴን ለምርጫ አቀርባለሁ ወይም ከህዝብ የተሻለ ነገር መክራለሁ ሳይሆን ለ2009 ዓመተ ምህረት በስርዓት ሮጣለሁ ራሴን እንደገና አንሰራርቼ መሮጥ እችላለሁ የሚል ቃል ነው የሰጠው። ከዛ በኋላ እንደገና ጥቂት ቀናት ሳይቆይ ደግሞ ያው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በቴሌቪዥን መስኮት ላይ ቀርበው ማንኛውም የተቃውሞ ሰልፍ በሚያደርግና በሚያምጽ ኃይል ላይ ሰራዊታችንን አዘናል ያው እርምጃ ይወስዳል ብለው አስጠንቅቀው አስፈራርተዋል። ነገር ግን የሳቸው ልክ ጋዝ የለኮሰ ያህል ነዳጅ የተደረገበት ሰዓት ያህል ነው ትግሉን ያንቦገቦገው። አሁን አጠቃላይ አገሪቱ በመስቀለኛ መንገድ ላይ የቆመች ይመስለኛል። እርስዎ ደግሞ እዛ ውስጥ መሆኑ የሚያውቁት ብዙ ነገር ስላለ ከነዚህ የድርጅት ባህሪና ከሰሮ ታሪካቸው አንጻር መዘው ሲመለከቱት እውን እንዲያው የተወሰነ ጊዜ ቢሰጣቸው ራሳቸውን አሻሽለውና አገግመው ሊወጡ የሚችሉበት አቅም ይኖራቸዋል ብለው ይገምታሉ ወይ? እሺ፣ አመሰግናለሁ። እኔም ለዚህ ቃለ መጠይቅ ጋብዛችሁኝና ሀሳቤን ለህዝብ እንዳቀርብ ስላደረጋችሁኝ በጣም አመሰግናለሁ። እንግዲህ ያው እኔም በቅርቡ ሰምቼዋለሁ በኢህአዴግ ምክር ቤት ደረጃ የአምስት ቀን ስብሰባ አድርገው ከስብሰባ በኋላ ያወጡትን የአቋም መግለጫ እና እሱን ተከትሎ ምን ለመስራት እንደፈለጉ የቀረበውን ነገር ተመልክቼዋለሁ። በቅርብ ሁኜ እንደማውቀው ኢህአዴግን በየስድስት ወሩ የኢህአዴግ የምክር ቤት ስብሰባ ያካሂዳል። የኢህአዴግ ምክር ቤት የኢህአዴግ ከፍተኛው የስልጣን እርከን ነው። በዋነኛነት በዚህ ምክር ቤት የሚወሰኑት ውሳኔዎች አጠቃላይ የወደፊት የስድስት ወርና ከዛ በላይ ሊሰሯቸው ያሰቧቸውን ነገሮች የሚያመላክቱበት ያለፉትንም ጉዳዮች የሚዳስሱበት መድረክ ነው። አንዳንድ ጊዜ አስቸኳይ ስብሰባ ይካሄዳል። አስቸኳይ ስብሰባ የሚያካሂዱት በተለይ በውስጥ ጉዳይ ላይ ውጥረቶች ሲያጋጥሟቸውና ውጫዊ አንዳንድ ጉዳዮች ሲፈጠሩና እነዚያ ውጫዊ ጉዳዮች ድርጅቱ ላይ ተጽዕኖ በሚሰጡበት ጊዜ ከስድስት ወር ባነሰ አስቸኳይ ስብሰባ ጠርተው እንደዚህ አይነት ስብሰባ ያካሂዳሉ እና የአሁኑ ስብሰባ እኔ እስከ ገባኝ ድረስ አስቸኳይ ስብሰባ ይመስለኛል። መደበኛ ጊዜውን የጠበቀ ስብሰባ አይደለም። እሱ ማድረጉ ያው በአሰራራቸው መሰረት ትክክል ሊሆኑ ይችላሉ ብዬ አስባለሁ። ከዚህ ቀደም የነበረው የዚህ አይነቱ ስብሰባ እኔ እስከማውቀው ድረስ በዋነኛነት በድርጅታዊ ውስጥ በሚፈጠር ሽኩቻና በሚፈጠር ቀውስ ያንን መሰረት አድርጎ ያንን ለማስተካከል ይካሄድ የነበረ ስብሰባ ነው እና ስብሰባዎቹ ወደ ኋላ ሂደው የአምስት ወርም የአምስት ዓመትም የአስር ዓመትም የአስራ አምስት ዓመትም ጊዜያቸውን መሰረት አድርገው ይገመግቡና መጨረሻ ያ በውስጥ ያጋጠማቸውን ነገር ለማስተካከል ወይም ለማብረድ ይጠቀሙበታል። አሁን ያደረጉት ስብሰባ ግን በዋነኛነት የምገምተው የውስጥ ችግር ሳይሆን የውጭም ችግር ያጋጠማቸው ነው። ያው በግልጽ እንደምናየው በዋነኛነት የህዝቡ ጥያቄ ነው። የውስጥ ችግር ሳይሆን የህዝቡ ጥያቄ ነው። ህዝቡ ያነሳቸው መሰረታዊ ግዴታ ምላሽ የሚያስፈልጋቸው ነገሮች አሉና እነዛ ገፍተው ነው ወደዚህ ያመጣቸው። ስለዚህ ከዚህ ቀደም በነበረው ልምዳቸው አልነበረም መሄድ የነበረባቸው። በቀጥታ ውጫዊ ጉዳይ ስለሆነ ለውጫዊ ለህዝቡ ያነሳውን ትክክለኛ ጥያቄ መፍትሄ መስጠት ላይ ቢያተኩርና በዛ መንገድ አቋም ቢወስድ ኖሮ
ምናልባትም አንተ እንዳልከው በሚቀጥሉት ጥቂት ጊዜያቶች የመቆየትና የመንፋቀቅ ድል ያጋጥማቸው ይችል ነበር። ነገር ግን የተነሰው ጉዳይ ሌላ ነው። እነሱ ደግሞ የደረሱበት ድምዳሜና አቋም መግለጫቸው ላይ የገለጹት ሌላ ነው። ያው የምናውቀው የውስጥ ጉዳያቸውን ነው መሰረት ያደረጉ አሁንም። ስለዚህ ሁለት ነገር ነው፣ በውስጥ ቀውስ አለባቸው የታወቀ ነው። እንደገና ደግሞ በውጭ በኩል ደግሞ ህዝቡ ያነሳው ነገር አለ። ስለዚህ የነሱ መፍትሄ ብለው ያስቀመጡት የውስጥ ችግራችን እንዳስተካክላለን ነው። ያ ግን ለውስጥ ለተወሰነ ጊዜ ሊያስገዳቸው ይችላል። ምናልባትም በህዝቡ ጎን ሆኖ አቋም የሚያሳዩ ሰዎችን ከውስጥ ያሉ ሰዎችን ለመመንጠርና ለማስወገድ ሊጠቀምበት ይችሉ ይሆናል። ነገር ግን መሰረታዊ እና ዋነኛውን የህዝብ ጥያቄ የሚሰጡበት አቋም ያለ አይመስለኝም እና እኔ ያወጡት መግለጫም ሳየው እጅግ በጣም የደከመ ከተጠበቀው አንጻር ምንም ትርጉም የሌለው አይነት ሆኖ ነው ያገኘሁት። እንግዲህ አንተም እንዳልከው በመግለጫውም እነሱ እንደተጠቀሱት የገለጹት ነገር ቢኖር በዋነኛነት የልማቱ የምናምኑ የእርገቱን ነገር ትኩረት አድርገው ሁለት ነገሮች ከህዝብ አንጻር አንስተዋል። አንድ ደግሞ ዋነኛ ራሳቸውን ጉዳይ ያስቀምጠዋል። የራሳቸው ጉዳይ ያስቀመጡት በዋነኛነት በውስጣችን የስልጣን ፍላጎት እና የመንግስትን ስልጣን አላግባብ የመጠቀም እንቅስቃሴ ስላለ እሱን ማስተካከል አለብን የሚል ነው። ይሄ ቅድም እንዳልኩት ከህዝብ ካነሳው ጥያቄ ጋር አንጻር በቀጥታ የማይገናኝ ነው። ሁለተኛ ያነሱ ነገር ግን በተለይም ደግሞ የዚህ የእንቅስቃሴው መነሻ የሆኑት የወልቃይት ጉዳይ ህዝቡ ባነሳው መንገድ እና አመለካከት ወይም ደግሞ ጥያቄ ሳይሆን ለመመለስ የሞከሩት የበለጠ ህዝቡን ለተጨማሪ ትግልና መነሳሳት በሚፈጥር መንገድ ነው እንግዲህ ያነሱት። የወልቃይት ጉዳይ አባይ ወልዱ ይፈታዋል፣ ለአባይ ወልዱ መልሰን እንመልሰዋለን በሚል ነው እንትን ያሉት እና ይሄ በፍጹም የማይሆን የበለጠ ህዝቡን ለተጨማሪ ጠንካራ ትግል የሚያነሳሳ ነገር ነው። ሁለተኛ ደግሞ በጣም የሚያናድደው የጠገዴን ጉዳይ እዚህ ውስጥ ለማካተት ሞክረዋል። የጠገዴ ጉዳይ እንግዲህ የምታውቀው ከሆነ ጠገዴና ወልቃይት የተያያዙ ነገር ግን ጠገዴ በዋነኛነት ወደ መሀል አማራ ሳይድ ያለ ቦታ ነው። በጠገዴ ላይ ምንም የሚነሳ ነገር የለም። እስከሚገባ ድረስ የተወሰነ የቢጫው አካባቢ ከዚህ ቀደም ጥያቄ ነበር፣ ግን እሱ ተፈቶ ጠገዴ በዋነኛነት ያው በአማራ አካባቢ ክልል ውስጥ የሚገኝ ቦታ ነው እና አሁን የወልቃይትን ጉዳይ ለማካካስ ሲሉ የጠገዴን ነገር እንደ አዲስ አንስተው እዚህ ላይ ለማካተት ሞከሩ እና ሁለቱ ክልሎች የክልል ባለስልጣኖች ተገናኝተው የጠገዴን ጉዳይ የደንበር ጉዳይ መፍታት አለባቸው፣ ወልቃይትን ደግሞ በአባይ ወልዱ በኩል በትግራይ በኩል እንዲፈታ መደረግ አለበት የሚል ውሳኔ ነው የወሰኑት እና ይሄ ውሳኔ ወደ ትግሬዎች የሚያደላ ውሳኔ ከመሆኑም በላይ ህዝቡን የበለጠ ለትግልና ለነጻነቱ የሚያነሳሳ ውሳኔ ሆኖ ነው ያገኘሁት። ሲጀመር ይሄ ውሳኔ ህጋዊ ውሳኔ አይደለም። የወልቃይት የማንነት ጥያቄ የቀረበው ህጋዊ እና መንግስታዊ በተባሉ ተቋሞች በኩል ነው። በህዝብ ተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት እና በመንግስት ስልጣን ነው የቀረበው። አሁን ውሳኔ የተሰጠው ደግሞ ይሄንን የህጋዊ አካል ትተው ህጋዊ ባልሆነው የድርጅት መዋቅርና ጉባኤ ነው እየወሰኑ ያሉ እና ሲጀመር የዚህ የውሳኔ ሀሳብና ምንጭ ህጋዊ ካልሆነ ህገ መንግስት ከማያውቀው ህገወጥ ከሆነ የድርጅት ኃይል የድርጅት ስልጣን የተሰጠ ውሳኔ ነው እና የውሳኔው ህገወጥነት ነው አንደኛ ሌላ ሰምርበት የምፈልገው ነገር። ምክንያቱም እንደዚህ አይነቱ ጉዳይ የህዝብ ጉዳይ ነው፣ ወኪሎቹም ያነሱበትና ሄዱበት አግባብ ስላለ ያንን ሰንሰለት ጠብቆ በመንግስታዊ ምክር ቤቶች በምርጫ የተቋቋሙ ያው በእነሱ አመለካከት ውኝ ስናገር ነው እንጂ አመኘበት አይደለም፣ በምርጫ የተቋቋመ ነው ለማለት አይደለም። ነገር ግን እነሱ በሚሉት እንኳን አግባብና አሰራር የተወካዮች ምክር ቤትና የፌዴሬሽን ምክር ቤት እና መንግስታዊ አካላቱ ነው ይሄን ጉዳይ ውሳኔ መስጠትና ጥያቄውን መቀበልና ጥያቄውን መመለስ ያለበት እና ከዚህ በጣም በተለየ መንገድ ያስተናገዱበት አግባብ ራሱ ህገወጥ ነው። እኔ እንደሚመስለኝ አሁን የተነሳው ጥያቄ መነሻው ይሁን እንጂ በአጠቃላይ ህዝቡ ኢህአዴግን አልፈለገም። ኢህአዴግ ከዚህ ቀደም ለ25 ዓመት አይተነዋል፣ ተሸክመነዋል። መሰረታዊ ለውጥ ስላላመጣልን እና የበለጠ እንዲያውም እየከፋፈለ
ሀገራችንም ለውድቀት እኛንም ለመከራት ለዳረገን በቃን ነው የህዝቡ ጥያቄ። ይሄን ነው መመለስ ያለባቸው። ይሄን መመለስ ካለባቸው መሰረቱ የፖሊሲ ለውጥ ማድረግ አለባቸው። የፖሊሲ ለውጥ ማድረግ አለባቸው። ያመለካከት ለውጥ ማድረግ አለባቸው። የተነሱ ጥያቄዎችንም በቀጥታ መመለስ አለባቸው። እንግዲህ ግዚያቸውን ለማራዘም ከፈለጉ ማለት ነው። አንደኛ የህዋት የበላይነት ነው። አንዱ የህዝቡ በየቦታው የሚያነሳው ነገር የትግራይ የበላይነት አስቸግሮናል ነው። በሁሉም ቦታ በኢኮኖሚውም፣ በፖለቲካውም፣ በወታደራዊ መዋቅሩም፣ በንግዱም፣ በሁሉም የትግራይ የበላይነት በዛ ሀገር አንገሽግሾናል እና ይሄ መስተካከልና መወገድ አለበት የሚል ጥያቄ ነው ያነሱት። ይሄንን በቀጥታ ሊመልስ የሚችል አቋም ነው መያዝ ያለባቸው። ሁሉም አካባቢ ያለውን የትግራይ የበላይነት ማስወገድና መከላከል አለባቸው። አንዱ የፖሊሲ ለውጥ የአመለካከት ለውጥ የሚባለው ማለት ነው። ሁለተኛ ግልጽ የሆነ የመሬት ጥያቄ ነው። የትግራይና የአማራ መሬት ታሪካዊ ወሰኑ ተከዜ ነው። ከተከዜ መሻገር መብት የላቸውም፣ አይችሉም። ይሄ መስተካከል አለበት የሚል ነው። ለዚህም ቀጥተኛ የሆነ እንደ ድርጅት አቋም መያዝና ያንን አቋማቸውን በመንግስት በኩል ህጋዊ ማድረግ መቻል ይኖርባቸዋል። ሌሎች የተነሱ የእስረኞች ጥያቄ አለ። የፖለቲካ እስረኞች በገፍ ነው እዚያ ግን እየታሰሩት በየቦታው። ይሄ አግባብ አይደለም፣ ህጋዊ አይደለም። ይሄ መስተካከል አለበት የሚባል ነው። ይሄንንም በቀጥታ መመለስ አለባቸው። በአጠቃላይ ኢህአዴግን አንፈልግም የሚል አቋም እስከደረሰ ድረስ ከተለያዩ የህብረተሰብ ክፍሎች የተውጣጣ አንድ ማዕከላዊ ወይም ደግሞ አንድ የሽግግር መድረክ የሚፈጠርበት ሁኔታ ህዝቡ እስከጠየቀ ድረስ እና ህዝቡ ይሄን ነገር እስካነሳ ድረስ ይሄንንም ለመፍጠር ዝግጁ መሆን መቻል አለባቸው። ስልጣን እስከ መልቀቅ እና እስከ ማስረቀብ የሚደርስ አቋም መያዝ መቻል አለባቸው እና አሁን ባለው የህዝብ ጎርፍ የህዝብ ንቅናቄ እንደዚህ አይነት መሰረታዊ የሆነውን ለውጥ ተቀብለው ይህንን ለመተግበር እስካተንቀሳቀሱ ድረስ የሚደረገው ነገር ሁሉ እንዲያውም ጥገናዊም ሊሆን አይችልም። በተወሰነም ሊያስከዳቸው አይችልም። የህዝቡን ጥያቄ የበለጠ የሚያመርና ለለውጥ የሚያነሳሳ ነገር ሆኖ ነው ያየሁት። ውጤቱ ከነባሪያ ሁኔታ ጋር የማይጣጣም ነው። በአጠቃላይ የመግለጫውም የጉባኤውም ውጤት ማለት ነው እና ህዝቡንም ለበለጠ ትግልና ለበለጠ መነቃቃት የሚያነሳሳ ሆኖ ነው የተመለከቱት በእኔ በኩል። በጣም ጥሩ። ከዚህ ጋር እንግዲህ ሌላው ትልቅ የታየው ነገር ጉዳዮችን የማድበስበስ ችግር እና የቀበሌያዊ ጥያቄ ለማስመሰል መሞከር የታየበት ነው። በእርግጥ የወልቃየትን ጉዳይ ሲያነሱ የወልቃየት ጉዳይ ለአገሪቱ አሳሳቢ ነው በሚለው በእነሱ ግንዛቤ ተነስተው ሳይሆን የጎንደርን ህዝብ ከሌላው ወይም ደግሞ የአማራውን ህዝብ ከሌላው ለውጥ ፈላጊ ለመነጠል የወሰዱበት እርምጃ ነው እና ውስጡም ተንኮል ያለበት ነው ያን አገራዊ ጥያቄ ነው በአሁኑ ሰዓት እየደረሰ ያለው። የጎንደሬው አይደለም ወይ ጎጃሜው ወይ ወሎዬው አይደለም እየጠየቀ ያለው፣ ወይም ራሱ በጥቅል አማራው አይደለም እየጠየቀ ያለው። መላው ኦሮሚያና ከሀገሪቱ 62 በመቶ የሚሆነውን ክልል የሚሸፍነው ኃይል ቀጥተኛና ግልጽ ጥያቄ አድርጎ ስርዓቱን የማይፈልግ የትግራይን የበላይነት የማይፈልግና የማይቀበል መሆኑን በማመን እንዲያውም አማራ የራሱን እርምጃ የሚወስዱበት ቀበሌዎች ሁሉ ተፈጥረዋል። የራሳቸውን ጎበዝ አለቃ እየመረጡ ከተቋማዊው ሹመኞች በላይ ለነሱ አመኔታቸውን የሰጡበት ሁኔታ ነው የሚታየው። እና እነሱ ግን ይህን ነገር ለመክፈል ነው የተጠቀሙበት። ያንን የወልቃየት ጉዳይ እንደ ዋነኛ ጉዳይ አጀንዳ አስመስለው ያቀረቡበት ምክንያት ለጎንደር ህዝብ ጥያቄ ምላሽ ይገኛል ብለው አይደለም። ነገር ግን እንዲያውም ያንን አካባቢ ነጥሎ ለመምታት የተደረገ ጥረት ነው ብዬ ነው ገምተው። እና በዚህ ላይ ያለሁት አስተያየት ህዝቡ ምን ማድረግ እንዳለበት እዚቹ ጋር አያይዘው ከእነሱም ባህሪ አንጻር ገምግመው መልእክት ቢያስተላልፉ። አመሰግናለሁ። እንግዲህ ያው የወያኔ ባህሪ አንዱና ዋናው የህዝቡን መከፋፈል ነው። የህዝቡን የተጠናከረና የተደራጀ አቅም ስለሚያስፈራው ይሄን አቅም ከወዲሁ መበታተንና መበጣጠስ ሰው በራሱ ጉዳይ አጀንዳ ተፈጥሮለት ወያኔን በትኩረት እንዳይመለከት ማድረግ ነው። እሱ በጣም ሴረኞች ናቸው። ከዚህ ቀደም በተለያየ መንገድ ያው የተከተሉትና በተወሰነም ተግባራዊ ሲሆንላቸው የቆየ ለእድሜያቸው እስካሁን ለቆዩበት እድሜም የጠቀማቸው መንገድ ይህንን ህዝቡን የመከፋፈሉ ጉዳይ ነው በተለያየ መንገድ እና አሁንም ይህንኑ ሴራቸውን ነው እያካሄዱ ያሉ። የወልቃየት ጉዳይ የሌላው ህዝብ ጉዳይ እንዳልሆነ በተለያየ መንገድ እየደከሙ ነው ያሉ። የጎጃምን ህዝብ ሰብስበው ይህንኑ ለማስረጥ ሞክረዋል። ወሎን ሰብስበው ይህንኑ ለማስረጥ ሞክረዋል። ነገር ግን ያገኙት መልስ የተለየ ነው። በቃ ወልቃየት አማራ ነው፣ የወልቃየት የማንነት ጉዳይ የእኛም የጋራ ጉዳይ ነው፣ የራሳችን የማንነት ጉዳይ ነው፣
ወልቃይት ህዝብ እንዲሞት እንዲገደል ጉዳት እንዲደርስበት አንፈልግም። በሱ የደረሰ በእኛ ነው። ከዛም አልፎ በኦሮሞ ወንድሞቻችን ላይ የሚደርሰው ነገር ሁሉ እኛንም ይመለከተናል ብሎ የአንድነቱን አቋም ነው የገለጸላቸው። እና በዚህ በጣም የተደናገጡበት ሁኔታ አሁን እንኳን በቅርቡ የኦሮሞን እንቅስቃሴ ከአማራው ለመለየትና በተጠራሪ ለማቆም የሚያካሂዱት ስራ አለ። የኦሮሞን ጥያቄ ሙሉ በሙሉ እንመልሳለን እስከ ማለት ያልፈለጉትን አቋም እስከ መናገርና እስከ መያዝ ደርሰዋል። ይህም ከሌላ አንጻር አይደለም። ዞሮ ዞሮ ህዝቡን በመከፋፈል ህዝቡ በራሱ መንገድ ተከፋፍሎ በእርስ በርስ ሽኩቻ ውስጥ በማስገባት እነሱ የስልጣን ጊዜያቸውን የሚያራዝሙበትን ሁኔታ መፍጠር ነው የተለመደ ባህሪያቸውን ነው። ነገር ግን አሁን ያለው እውነታ እንደሱ አይደለም። የአማራ ህዝብና የኦሮሞ ህዝብ መሰረታዊ ጠላቱ ማን እንደሆነ ገብቶታል፣ በሚገባ ተረድቶታል። የጋራ ጠላቱ ማን እንደሆነ አውቋል። ይሄን የጋራ ጠላት እንዴት አድርጎ ማስወገድ እንዳለበት ተረድቷል። በሁሉም አካባቢ የአማራ ጥቃት የኦሮሞ መሆኑን፣ የኦሮሞ ጥቃት የአማራ መሆኑን የአማራም የኦሮሞም ህዝብ በሚገባ ስለተረዳው ከዚህ በኋላ ይሄ የከሸፈ ዘዴ ይመስለኛል። የኢትዮጵያ መተባበርም የግድ ነው። አማራና ኦሮሞ ስለተባበረ ነው ጣሊያንን በአስደናቂ ሁኔታ ለመመከት የቻለው። አሁንም ቢሆን የዚህን የወያኔን የወረራ እንቅስቃሴና የከፋፍለህ ግዛ ፖሊሲውን ማክሸፍ የሚችለው በዋነኛነት የአማራ ህዝብ እንደ አንድ ሰው ሆኖ ሲቆም፣ የኦሮሞ ህዝብ በተመሳሳይ መንገድ ሲቆምና የአማራና የኦሮሞ ህዝብ በጋራ ተደጋግፎና ልዩነቶቹን አቻችሎ አንድነቶቹን ወደፊት አጠናክሮ በማውጣት በዛ መንገድ ከተንቀሳቀሰ ትግሬ ቡድን ምንም አይነት መቆሚያ ሊኖረው አይችልም፣ ምሽግ ሊኖረው አይችልም። ስለዚህ ያለው ነባራዊ ሁኔታ የእስካሁኑ የ25 ዓመቱ ውጤት እውነታው ስላረጋገጠ ህዝቡ ከዚህ በኋላ እንደባለፈው የሚታለልበት ወይም የሚጭበረበርበት መንገድ የሚኖር አይመስለኝም። የሚታዩት ምልክቶችም እንደሱ ናቸው። በውጭም ያለው ህዝብ እንደዚህ በዛ መንገድ እየሄደ ነው ያለው እና ይኸው ተጠናክሮ መሄዱ ስለማይቀጥም ከዚህ በኋላ የሚኖረው የህወሓት የበላይነት ወይም ደግሞ የመስፋፋት ጉዳይ ብዙ በፈለገው መንገድ የሚሄድለት መስሎ አይሰማኝም። ይህንን ነው ማጠናከር አለበት ብዬ የማስበው፣ በተለይ በሀገር ውስጥ ያለው ህዝብ ማለት ነው። በውጭም ቢሆን ያለው የኦሮሞና የአማራ ሌላውም ኢትዮጵያዊ ጭምር ተባብሮ በአገር ቤት ያሉት ወንድሞቻችን የደረሰባቸውን ያለውን ግፍና መከራ፣ ስቃይ፣ ግድያ የራሱ አድርጎ መውሰድ መቻል አለበት። አገር ቤት ያው እንደምናየው በሁሉም አካባቢ በነፃነቱ ህዝቡ የሚገባውን ያክል መስዋዕትነት እየከፈለ ነው ያለው። አይኑ እያየ ነው ወደ እሳት እየገባ ያለ። ከታጠቀ ከተደራጀ ከጨካኝ ከጨፍጫፊ ኃይል ጋር ነው እየተጋፈጠ ያለ ፊት ለፊት። ውጭም ያለው ህዝብ ኢትዮጵያዊ በሙሉ በዚህ መንገድ መንቃትና መደራጀት አለበት። በውጭ የሚገኙ ኤምባሲዎችን መቆጣጠር አለበት። ሰው ጎንደር ያለው አማራ ጎንደርን፣ ጎጃም ያለው አማራ ጎጃምን፣ የተለያዩ ቦታዎችን እየተቆጣጠረ ራሱ መዋቅሮቹን እስከመረከብ ደርሷል። የሚመጣውን ነገር ሁሉ እየተቀበለ ውጭ ያለው ህዝብም በዛ መንገድ መሰለፍ አለበት። በሙሉ ኤምባሲዎቹን መዝጋት አለበት፣ በራቸው ላይ መፍሰት አለበት። የሚያጋጥም የጸጥታ ጉዳይ ሊኖር ይችላል። ከሀገር የጸጥታ ኃይሎች ጋር የሚመጣው ይምጣ፣ መታሰርም ከሆነ መታሰር ነው። ከዛ በላይ የሚመጣው ነገር ካለ መቀበል ነው። ምክንያቱም አገር ቤት ያለው ህዝባችን እየሞተ ነው። ሞትን እያወቀው ነው የሚሞተው። ተኩሶ እንደሚገድለው እያየ ነው። ባዶጁን ወደዛ ለነጻነት ሲሉ እሱ ሙቶ ሌላውን ነጻ ለማድረግ አገሩን ለመጥቀም እየከፈለ ያለው መስዋዕትነትና ውጭ ያለው ህዝብም ቢሆን በዛ መንገድ መዘጋጀትና ለለውጡ መነሳሳት አለበት። በየሀገሮቹ ፓርላማዎች የምናደርገው መሰለፍ እስካሁን ድረስ ምንም ያመጣው ነገርና ለውጥ የለም እና ከዛ በላይ መረር ማለት ያለብኝ ይመስለኛል። መረር ማለት ያለብኝ ስል ኤምባሲዎችን፣ የኢትዮጵያ ኤምባሲዎች አሉ። እነኝን ኤምባሲዎች ማስጨነቅ ያስፈልጋል። እነኝን ኤምባሲዎች ስራ ማስቆም ያስፈልጋል። እነኝን ኤምባሲዎች ሰብሮ ገብቶም እስከ መቆጣጠር የሚደርስ የሚመጣውን ሁሉ ኃላፊነት ለመውሰድ ማለት ነው። እንደዛ ከሆነ ትኩረት እናገኛለን። ለምሳሌ በተመሳሳይ ቀን ወይም በተመሳሳይ አንድ ሳምንት ሙሉ ኤምባሲዎችን ብናስጨንቅ ውጭ ያለው የዓለም ማህበረሰብ ትኩረት ይኖረዋል ለኢትዮጵያ ማለት ነው። እና ሳይወድ በግድ የምንትን ስርዓቱ ላይ ተጽዕኖ የሚፈጥሩበት ሁኔታ ሊፈጥሩ ይችላሉ። ያ የምናደርገው ተጽዕኖ ደግሞ ሀገር ቤት ላሉ ወንድሞቻችንና እህቶቻችን ትልቅ የሆነ
የሞራል ድጋፍ ነው የሚሆናቸው። ስለዚህ የተጀመረው ነገር ያው መከተሉ አይቀርም። ነገር ግን የሚያጋጥመውን ኪሳራ ለመቀነስ የሚያጋጥመውን የጊዜ መባከንና መብዛት ለማሳጣት ስንል ሁላችንም በውጭም በውስጥም ያለው ኃይል ተባብሮ ይሄንን ጨካኝና ጨፍጫፊ ስርዓት ለማስወገድ ባለ በለለ ኃይላችንና አቅማችን መረባረብ አለብን ብዬ ነው ማምነውና መናገር መፈልገው። እሺ ኮሎኔል አለበላ ማረ፣ በእውነት ውድ ጊዜዎትን መስዋዕት አድርገው ለቀረበለው ቃለ ምልልስ ግብዣ ፈቃደኛ ሆነው ቀርበው ስለሰጡን ማብራሪያ በመሬት ኢትዮ እስራኤል ድምጽና በመላው ተከታታዮች ስም ምስጋና ያቀርባለሁ። መልካም ጊዜ ይሁንልዎት። እግዚአብሔር ይስጥልኝ። እኔም አመሰግናለሁ አላመረው። እግዚአብሔር ይስጥልኝ።